እንኳ ደህና መጣችሁ። ኢየሱስ ጌታ ሆይ እንኳ ደህና መጣችሁ። እንኳን ደህና መጣ ፓስተር፣ እግዚአብሔር ይባርክ። ሌሎችም ካሉ እግዚአብሔር ይባርካችሁ። እንኳን ደህና መጣችሁ ለማለት ፈውዳለሁ። ሬስ ለዝነበርኩ ጋይሽ መስለኒ አንተ ወይ ወታባራ። እሺ እንተ ከንገብሪና ሐጂ ፓስተር በቃሉ አማኸላሉ አብሽጥ ጌታ ቆይታ ዘሐበን ቃላሉ ይልናሉ። ክብርና አምላክ ሆን አናጋ እግዚአብሔር ጥራይ ዘረበና አንብር ክብርና አምላክ ሆን። ስለዚህ ለማ አንቲ ምሳዓደምኩዎ ብትርጉም ክንገብራይና። ስለዚህ አነ ክትርጉሙል ይ ኸባይ ዘሐሽ ትርኺቡ ኸአጽቡ ነይሩ። ስለዚህ አነ ክትርጉሙል ይ በትርጉም እናደርጋለን። እንዲያንዳንዳችን እንዲገባን በትርጉም እናደርጋለን። ስለዚህ እስከው ታቃይትን ባርስከ እንኳን አህመድ ጻሃበሎ እግዚአብሔር ይመስገን እንደና መጣ። ወደረ መድረክ ለጋብስ እግዚአብሔር ይባርክ እንደና መጣ። እና እኔ አግዘዋለሁ በትርጉም እንደ አረውንኩም ነው ማለት ነው። ይተባረክ። ጌታ አምላካችን ስሙ ይባረክ። ደስ ብሎኛል ዛሬ ከእናንተ ጋር ይሄንን መልካም ጊዜ እግዚአብሔር ስለሰጠኝ። በጣም ደስ ይለኛል ማንተ እግዚአብሔር እዚህ ሰናይ ጊዜ ስለዛሃበና እግዚአብሔር በኃይል እንደሚባርከን አምናለሁ። ዛሬ ምሽት እግዚአብሔር በኃይል ከምዝባርከና አሚናለሁ። ሁሉም ምሽት እርግጠኛ ነኝ ሁላችሁም አምናችሁ ዛሬ እዚህ እንደተገኛችሁ። ስካትኩም ሁሉ ካትኩም አሚንኩም ከምዝበጻኩም እርግጠኛ ነኝ። ጌታ ኢየሱስ ስሙ ይባረክ። ዳግመኛ ምናልባት ከጥቂት አመት በኋላ ስለያያችሁ ጌታን አመሰግናለሁ። እግዚአብሔር አዚህ መስግኖ እንደገና ዳህር ብዙ አመታት ስለዳህሪ ቁርብ አመታት ስለዘራአኩም አንድ ጊዜ አንድ ኮንፈረንስ ላይ ምናልባት 3 አመት በፊት ይሁን መጥቻ አገልግያለሁ። በጣም ድንቅ ጊዜ አሳልፈናል። ቅድም 3 አመት ከሆነ መጽያ አገልግልኩም አለሁ ጽቡቅ ጊዜ ነርና ሽዑ። እግዚአብሔር ደግሞ እንደገና ዛሬ እድል ሰጥቶናል። እያንዳንዳችንን መንፈስ ቅዱስ ይባርከናል። ለማ አንተራ እግዚአብሔር እንደገና አድል ይብናለሁ ነፍስ ወከፍና መንፈስ ቅዱስ ክባርከናል። በእኔ ቦታ ሆኑና ጎናች ያለውን ሰው ወደ ግራም ወደ ቀኝም እወድሃለሁ። ሰላም ላንተ ይሁን። እስኪ አምናቲ ቦታ ሆንኩም ለማንኩም ሰላምና ዛሬ አንተ ምሽት ናት ከምሽት ይበሉ እስከ ወደ ግራም ወደ ቀኝም በደንብ ሰላም በሉት። እንትዩ ግን የማንን ጸጋምን ሰላም ያኔ ሰላምታ ነው። የፓስተር በቃሉ ሰላምታ ይድረስ። አክንድ ፓስተር በቃሉ ሆንኩም ሰላም ጋር ያልተባባላችሁ አላችሁ ቅፋር ጉዲን ያልኩት እንዴት ነው ፋብሪኩም ሰላም በሉ ለይዝብለኩም ዘለኩም ወደ ኋላም ይቻላል ተነስተታችሁ ጥሩ ነው። እንደህሪ ዘለው ንቅድም ይደለ ወለ ሁሉ ሰላም በሉ ለይብላለሁ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ጌታን አመሰግናለሁ። በመቀጠል ደግሞ የቤተ ክርስቲያን መሪዎችን ፓስተርንም ይሄንን እድል ደግሞ እንደገና በእናንተ ፊት እንድቆም እግዚአብሔር በእነሱ በኩል ስላመቻቸ ጌታ ኢየሱስ ይባርካችሁ ማለት ወዳለሁ። ስለዚህ ቤተ ክርስቲያን መራህቱን የቀን ላይ ክብል ይፈቱ ማለት ነው እድል ስለከፈቱ ላይ። ምክንያቱም እግዚአብሔር በሰው ልብ ሰውን ሲያስቀምጥ ቀላል አይደለም። አብ ልብ ሰብ ከቀምጠካ እግዚአብሔር ቀላል ነገር አይኮንም። ስለዚህ ደስ ብሎኛል ስለተቀበላችሁኝ እግዚአብሔር ይባርካችሁ። ደስ ይልንለ ስለተቀበልኩምኝ እግዚአብሔር ይባርክኩም። ስንት ሰው ያምናል ዛሬ ምሽት የታምራት ምሽት እንደሆነ? ነው ምሽት የታምራት ምሽት ከምዝከውን እንዴት ታምኑለው? አሜን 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 አሜን። ምናልባት አስባለው በልዩ ልዩ አገርም ያሉ በ ኢንተርኔት ይደርሳቸዋል ይመስለኛል። አብስት ፍላሌ ቦታ ዘለው በኢንተርኔት ካተሎ ከም ዘለው ይፈልጥ ተረዲ እንለው በቃ ከም ይመስለኝ። የእግዚአብሔር በረከት ለነሱም ይብዛላቸው። ናአቱ ምን ለእግዚአብሔር በረከት ይብዛሃለው። ጌታ አምላኬ ስሙ ይባረክ። አምላክና ስሙ ይባረክ። ዛሬ ምሽት ነው ምሽት የምንነጋገረው ከእግዚአብሔር ቃል ከአንደኛ ቆሮንቶስ ምዕራፍ 7 ለማንተ ንዛረበሉ ከቀዳማይ ቆሮንቶስ ምዕራፍ 7 በሱ ላይ በመነሳት ነው የምጀምረው። ካቡ ክብገሴሞ እግዚአብሔር የምንኖርበትን የአንዋኗር መርህ ዛሬ ይሰጠናል። እግዚአብሔር ከመልና ከነብርከም ዝግባና እግዚአብሔር ለማ አንቲ መንፈሐ ከበናዩ እቺ ነገር መስተካከል ከቻለች የምትጮኸውን እዛ ድምጽ ትገብር ዘላ ተስተካከል ተኺላ አንደኛ ቆሮንቶስ ምዕራፍ 7 ተነስተን ቆመን እናንብበው እግዚአብሔርን ቃል አፊልና ለክነብበው አላምላህ ታንክ ዩ መጀመሪያ እኔ አነባለሁ። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 23 ቁጥር 23 በኢየሱስ ስም እንደዚህ ይላል፣ በዋጋ ተገዝታችኋል፣ የሰው ባሪያዎች አትሁኑ። ወንድሞች ሆይ እያንዳንዱ በተጠራበት እንደዚሁ ሆኖ በእግዚአብሔር ዘንድ ይኖር። እደግመዋለሁ፣
በዋጋ ተገስታችኋል የሰው ባሪያዎች አትሁኑ ወንድሞች ሆይ እያንዳንዱ በተጠራበት እንደዚህ ሆኖ በእግዚአብሔር ዘንድ ይኖር እሺ በዋጋ ተዓዲኩም ይኹምሞ ባሮሰብ አይትሁኑ አህዋቴ ነፍስ ወከፍ በትጸውዑ አብቅድመ አምላክ ቡይምበር እንደገና ደግሞ ቡዋጋ ተዓዲኩም ይኹም ባሮሰብ አይትሁኑ አህዋቴ ነፍስ ወከፍ በትጸውዑ አብቅድመ አምላክ ቡይምበር አሜን ምናገርበት ራስ እንደዚሁ እንኖር በሚል ነው ባለም ሸዝ ከሰለ አረስተይ ከምዚልና ንንበረ ከምዚ አንደብራ ሀልወና እግዚአብሔር እንዲያስተምረን ከመረና መንፈስ ቅዱስ ጆቻችንን ወደ አምላካችን እናንሳ ወደውና ለእናስ ከንጸልኩላህና ሃሌሉያ ሃሌሉያ ደስ የሚል ጌታ መንፈስ ቤቱን ሞልቷል አሜን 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 ያርነት መንፈስ ቤቱን ሞልቷል ያርነት መንፈስ አብዝ ገዛዝ መል ዛሬ ያንኗር ስልታችንን የሚቀይር እግዚአብሔር መንፈስ ይነካናል አንደባብራና ዝልውት መንፈስ ቅዱስ ክትንክፈናይ ሰዎች እንዳሏችሁ አትኖሩ ከምትሰባዝ ዝበሉኩ ማይት ነውሩን ይሆን ሰማይ እንዳላችሁ ትኖራላችሁ ከምትናይ ሰማይ ዝበለኩም ከመኩት ነውሩ ይሆን እግዚአብሔር እንዳላችሁ ትኖሩ ከምት እግዚአብሔር ዘበለኩም ክትነብሩ ይሁን አምናለው የኑሮ ስርዓታችን ዛሬ ምሽት ይቀየራል አሜን ለሁሉም ያነባብራና ክልወጥ ይሁን ሃሌሉያ አሜን ሃሌሉያ ሃሌሉያ አሜን ሃያል ሆይ በኃይል ሃያል አድርከኝ ብርቱ ሆይ በብርታት ብርቱን አድርከኝ እየማርከኝ እጆች እነሱና ሃያል ሆይ በኃይል ሃያል አድርከኝ ብርቱ ሆይ በብርታት ብርቱን አድርከኝ እየማርከኝ በልዑሉ ጥላ ጥላ ስር ማረፌ ሁሉን በሚችለው ጥላ ስር ማደሬ የካላስመካኝ የቱ ያስመካኛል መታመኛዬ ነው ከንፋስ ጥሎኛ ባጠገቤ ሺ በቀኝ ማስር ሺ እየውኝ ሆኛል ነው ደለሽ የካላስመካኝ የቱ ያስመካኛል መታመኛዬ ነው ከንፋስ ጥሎኛ አስጥሎኛል እንዲህ አድርጎ ካንደበት የታል ምስጋናችሁ ምስጋና ወዶ አስጥሎኛል እንዲህ አድርጎ ባንደበት እልልታን ወዶ እልልታን ወዶ አስጥሎኛል እንዲህ አድርጎ ካንደበት እልልታን ወዶ ሃሌሉያ ጭንክ አንተ አይደለህም ወይ ህውነተኛ ወዳጄ ትምክት ሆነዋል ለዚህ ቤት ሃሌሉያ ትምክት ኦ ኩራቴ ኩራ የማምለጫለቴ
ዛሬ ምሽት ልትነካን ልታስተጣጥቀን ስለወደድክ አሜን እናመሰግናለን አሜን በቃልህ ስለምትነካን ነገራችንን ስለምትቀይረው አሜን ኃይልህ ወጥቶ ብዙዎችን ስለሚነካ አሜን ፈውስ በዚህ ምሽት ስለሚሆን አሜን አመሰግናለሁ አሜን የዲያብሎስ መንግስት ሁሉ ስለሚፈርስ አሜን ተቃዋሚዎች ሁሉ ስለሚደነግጡ አሜን ድንገት መብረቅ ስለሚመታቸው አሜን አመሰግናለሁ ኢየሱስ ብቻውን ከፍ ይበል በኢየሱስ ስም ጸልይ አሜን አሜን እልልታና ጭብጨባ ስጡና ቁጭ በል ሃሌሉያ ኢየሱስ ጌታ ነው ዛሬ ምሽት እንደነገርኳችሁ ለምሽት ከምዝነ ብዝበልኩ እንደዚህ እንኑር በሚል ሐሳብ ነው የምሰብከው ከምዝልና ንበር ብዝብል ስብከት የከሰብከኩም እቺ ምድር መቼም የራሷ የሆነ የኑሮ ዘዴ አላት ዛ ምድር እዚያ መቼም ነገዛር ሳዝሆነ አንናብራ መግድልለዋ አንዳንድ ሰዎች እንደዚህ ብትኖር በህይወቱ ውጤታማ ትሆናለህ ብለው ለሰዎች ምክር ይሰጣሉ ሐራሐረ ሰባት ከምዝገር ከተነብርካ አብህወትካ ለውጥት ግብሬ ካለም ይመክሩ አንዳንዱ ሰው ስለ ስኬታማነት ሊያማክራቹ ሲፈልግ ስኬታማ ምትሆነው ገንዘብህን በአግባቡ ስትቆጥብ ነው ብሎ የኑሮ ዘዴ ነግራቸው ገለገለ ሰባቱን ገንዘብ ካንተራ ደም ብጻቂም ካሉ ይከአትቆጥብ ካዩ ቀናካ ይኸይልም ይመክሩዋ ማለት ይመክሩዋ አንዳንዱ ደግሞ እነት ነው ገንዘብ መቆጠብ ጥሩ ነው ነገር ግን ከሰው ጋር ጥሩ ኮሙኒኬሽን መመስረት አለብህ ይላል ገለአተ ምን ጽቡቅ ገንዘብ መቆጠብ ነገር ግን ምሰባቱን ጽቡቅ ዘሆነ ርክብ ክህሎ ከጽቡቅ ይለም ይመክሩዋ አንዳንዱ ሰው ስኬታማ ኑሮ ለመኖር የራሱ የኑሮ ዘዴን የሚያበጅበት ዓለም ላይ ነው ያለነው ስለዘለና ያ ዓለም ሁሉ ሰብ ዘቀናዊ ከሰለጠን አብራክ ነበር ምንትነና ዘሆነ አንባብራ መግድል ወደ እግዚአብሔር ቃል ስንመጣ አብቃል አምላክን መጽከለና እግዚአብሔር እንዴት መኖር እንዳለብን በቃሉ በግልጽ ይናገረናል እግዚአብሔር ከመልና ከነብር ከመዝግባና እግዚአብሔር በቃሉ በግልጽ ይነግረናል ሰዎች ለኑሮ መልካም ነው ያሉት ብቻውን መልካም ላይሆን ይችላል ሰባ ጽቡቅ ይዘበል ወጥራይ ጽቡቅ ከይከውን ይኸል መጽሐፍ ቅዱስ ያለውን የኑሮ ዘዴ ከያዛችሁ ውጤታማ ትሆናላችሁ መጽሐፍ ቅዱስ ዝበሉ አንናብራን ተናብርኩም ነው በሐቂ ቀናዓኩም ዛሬ ሰው እንደሚላችሁ አትኖሩም ከምትሰባ ዝብለኹም አትኖሩን ይኹም ወይም ደሞ የዩኬ ሲስተም እንደሚላችሁ አትኖሩም ነው አድንግሊዝ መገድብ ዝብለኹም አትኖሩም ሰማይ እንደሚላችሁ መኖር ትጀምራላችሁ ውጤታማ ትሆናላችሁ ብናይ ሰማይ መገድብ ትኖሩ ከጀምሩም ቀናዓኩም ድማይ
እርግጠኛ ነኝ ከዚህ ቃል በኋላ የብዙዎቻችሁ ታሪክ ይቀየራል። ለማ አንተ እርግጠኛ ያለ ብዙሃት ህይወት በዚህ ቃል ዝግልወጥ ዛሬ የሚሰራ ቃል ነው መናገረው ለሚ ዝሰርህ ዛዓይ ቃል ይዛረብ እናልባት በጣም እንደው ተሳክቶልን ትንቢት እንናገር ቢባል ለማ አንተ ቀንዒና ሞትንቢት ንዛረብ እንተበል ከዚህ ጉባኤ መካከል ለ10ና ለ9 ሰው ትንቢት በተነብይ ነው እናልባት ለ10 ትንቢት ሰባት ክንበይ ይኸልከውን አንዳንዱ ሰው እሷን ስሟንና አባቷን ጠርተ ተናገር ጌታው እኔ ልጅ አይደለም ብሎ ሊያኮርፍ ይችላል ስለዚህ ገሊ ሰብድማ ንምታይ ጸውዒ ኻያና አሽማሽ አባና አይ ጸውዓ ኻኒ ኮሩን ይኸልይ ለሱ የቤት ቁጥሩንና ስልክ ቁጥሩን ተናገር ከኔን አታቀኝም ወይ ሊል ይችላል ናቱ ናይ ቁጥር ገዛ ዛሬ ከና አይግና ይፈልጠን እንዲ ኻይሉ ኩር ይኸልይ ዛሬ ምናገረው ለ5ና ለ9 ሰው ሳይሆን የምሰብከው ቃል ሁላችሁንም ይዳስሳል ይቀይራል ይለውጣል ስለዚህ ባለማ አነዛረው ቃል ናሐሙሽ ወይና 10 ሰብደ ይኮነን ሁሉ ኻትኩም ነሱ ወከፍኩም ዝትንክል ይለውጥ ቃል ከዛረው ከትንቢት የጸና ቃል አለን ይላል ስለዚህ ቃል አምላክ ዛረብ ከለ ዝጸና ቃል ትንቢት አለና ይዘ ዛሬ ምሰብከው ቃል የጸና ቃል ነው ስለዚህ ለምን ሰብከው ስብከት ጸና ቃል ታሪካችሁን ይቀይረዋል ታሪክኩም ከቀይረዋል አስተሳሰባችሁን ይቀይረዋል አመለካከታችሁን ይቀይረዋል አያሁም ክልውጠይ አምነው አለው እንደ ቀድሞው እንደ ትናንትናው አትሆኑም አዲስ ሆናችሁ ከዚህ ተወጣላችሁ ጸኛ አይከምት ማላይት ሆንም ለማ አንቲ ተለውይትኩም አዲስ ተትኩም ክልውጠይኩም ተወጣ አውሎስ ለቆሮንቶስ ሰዎች ወደ ጻፈው መልእክት ልመለስ አውሎስ ለቆሮንቶስ ጻፈ መልእክት ክምለስም ባር ምራፍ 7ን ስታጠኑ ራሽዋት ተክተም በቦታጽንዑ ወገለቁ አድሞ በደብዳቤ ለጠየቁት ምላሽ የሚሰጥበት ክፍል ነው ስለዚህ ደብዳቤ ሃይተሞዝ ነበር ሁቶ ይዝምልስ ዘሎ ከጋብቻ ጋር በተያዘ ብዙ ምላሽ የሚሰጥበት ሐሳብ ነው ነበር አዝምልከት ብዙ ህመልስ መልስሎ ዛሬ ግን ከሁለት ቁጥሮች 3 ነገሮችን ቶሎ በያሳያቸዋል ከክልት ፍቅርታት ግን አለም ማን 3 ነገር ከሪየኩም ደሌለኩ ቁጥራ 3 ላይ እንደዚህ ብሎ ይናገራል ቁጥራ 23 ከምዚህ ሊይዛ እናንተ በዋጋ ተገስታችኋል ንስኻትኩም በዋጋ ተዓዲኩም ይኹም እስቲ አንድ ያመነ በዋጋ ተገዝቻለሁ ይበል በዋጋ ተዓዲገ ይስከበሉ ደገሙና እንደገና በዋጋ ተዓዲገ ኢየሱስ ጌታ ነው አሜን ኢየሱስ ጌታ ነው ሰዎች ኑሯቸውን መቀየር የሚጀምሩት ሰጳውሎስ ከዛረብ ከሎ ሰባታ ናብሮም ክልውጡ ዝቁሉ መጀመሪያ ማንነታቸውን ማወቅ አለባቸው ብሎ ነው ቀድም ማንነቱን ክፈልጥለውም ይዝብለለው ማንነታችሁን ካልወቃ ካላወቃችሁ ለናንተ የተከፈለውን ዋጋ ካላወቃችሁ እንደ ሰው አንድ አይነት ኑሮ ትኖራላችሁ ማንነትኩም ዝይ ፈለጥኩም ተከፈልኩም ዋጋ ዝይ ተላፍ ትረዲኩም ከኩል ሰብክ ነብሪኩም ማለት እኔ ልጅ ሰው ነኝ ማለት የምትችሉት ማንነታችሁን ስታውቁ ነው አነ ፍሊ ሰብክቱ ብትኩ ማንነትኩም ክትፈልጥ ከለኩም ትራይ አገር ቤት ስትሄዱኛ አገር انا አድናክት ከዱ ከለኩም አንዳንድ ሰው ቤት አብገለገለ ገዛውቲ የከበሩ ቃዎች የሚባሉ አሉ። ብዙ አቁሑት ክብራት አለውም እርካሽ ቃዎች አሉ። ገለካ ሕስራት አሉ አቁሑ ማለት ምን አልባት ጀበና የሌለበት ቤት የለም መቼ የሚቶቀው ጀበና ዘብሉ ኢትዮጵያ የለም አብ ኤርትራና ኢትዮጵያን ጀበና ዘብሉ ገዛ የለም ኖዳለን በጣም ስለዚህ ቡን ስለዘለ ጀበና ዘብሉ ገዛ የለም አድጎ ጀበና ቢሰብርባችሁ ስለዚህ አድጎ ድግም አቢ እንትዳ ጀበና ሲርልኩ በጣም ልባችሁ አዝኖ በቃ ተስፋት ቆርጡ ምርግጠኛ ነኝ ጀበና ሲርልከ ተስፋት ቆርጥ ነው ታዘን ይካ ብዙ ዋጋውን ታቆታላችሁ አጉስ ለተፈልጦ ብዙ ሀይታዘን አገር ቤት ከሆነ 75 ብር ወይ 100 ብር ነው ብላችሁ ወዲያው ታስባላችሁ አባ አድን ተላላ ከሆነ 75 100 ብር ይልካ ታስብ ስለዚህ ልጃችሁን ታር አይዞ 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 አቡሽዬ አይዞ ነገ ሌላ ትደግማለ ተላላችሁ ስለዚህ ነቆላ አጆ ካጆ ከዳን ጽባሃ ካለ ትስክ ከልካ ተጽናኑ ማለት ነገር ግን እንተዳ ትልቁ ሳሎን ቤት የተቀመጠውን አብገዛ አብሳሎን ዘሎ አቃሃን 64 ኢንች የሆነውን ቴሌቪዥን ስማርት ቲቪ 64 ኢንች አብ ቴሌቪዥን ስማርት ቲቪ ልጃቹ አንስቶ ቢሰብረው ወድኩም ትራሴሩዎ አይዞ አይዞ ትላላችሁ አጆካጆካ ትብሎሪኩም ድገመው ትላላችሁ ድገመው ትብሎሪኩም እንደ ጀበናው አትሆኑ ከም ጀበና መቼም አይተሐስቡኝ ለምንድነው ለምንታይ ውስጣችሁ ያዝናል ቲቪው ላይ ምክንያቱ ያዝን ልብኩም ትላላችሁ ያወጣችሁበት ዋጋ ትልቅ እንዴ ዋጋ ከም ዘከፈልኩም የከፈላችሁት ዋጋ ትልቅ እንዴ ዋጋ ከም ዘከፈልኩም ትፈልጡ ሰው ቤት ስትገቡ ላሰብክት ገዶ ከለኹም ሰው ላወጣው ዋጋ ሰምደጾ ዋጋ አንዱን ሳሎን አንዱን ጓዳ ያስቀምጣል ስለዚህ ሐደ አብደገ ሐደ አውሽቲ ይቀምጥ አንዳንድ ነገር ቢሰበር በቀላል ዋጋ ከሆነ መልሰን እንተካዋለን ስለዚህ ሐደ አቁሑት ሲሩ እንትናብቀ ሕስር ኮይኑ ቀጥላን ትኩ ትልቅ ሂሳብ የከፈልንበት ግን ሲሰበር ልባችን አብሮ ይሰበራል ግቡ ዋጋ ዝተኸፍሎ ግና ሲሰበር ከሎ አዚናና ሐዘን የከፈልንበት ዝኸፈልናሉ ዋጋ ወዳጆች ሆይ ክርስትና ልዩ የሚያደርገው አባቴ ክርስትና ፍሉይ ዝገብሮ ቆንጆ ቆንጆ መዝሙር ስላለው አይደለም ጽቡቅ መዝሙር ስለዘለው ወይ ክርስትና ስፔሻል ያደረገው እግዚአብሔር ክርስትና ስፔሻል ዝገብሮ የተማሩ ሰዎች ክርስትና ተከታይ ስለሆነ አይደለም ኡራ ስለዘለው ወይ ኮነን ክርስትናን ስፔሻል ያደረገው የተከፈለበት ዋጋ ነው ክርስትና ፍሉይ ዝገበረው ተከፈለው ዋጋ እግዚአብሔር ልጆቹ ላይ ያወጣው ሂሳብ አለ እግዚአብሔር እንደቁ ዘው ጾ ሂሳብ አለ እናንተና እኔ
ላይ የተከፈለ ክፍያ አለ ናይና አኻትኩም ተባህሉ ተከፈለ ብዙህ ዋጋ አለ ያ ክፍያ ወርቅ አይደለም እሱ ጋር ወርቅ ይኮነን ብር አይደለም ብሩን አይኮነን ሰማይ ምድር ቢጠቀለል ዋጋ ቢያወጣ ሊገዛው የማይችለውን ትልቅ ዋጋ የከፈለው በልጁ በኢየሱስ ስለዚህ ሰማይ ምድርን ተሸጥዘው ዋጋ በወዱ በኢየሱስ ክርስቶስ ይኹም ተዓዲኩ ጎናቻለውን ተከፍሎብሃል በሉት ተከፍልልካ ይበልወል ጎዱ አንተ ስፔሻል ሰው ነህ ፍሉይ ሰሪካ በልዎ ኑሯችሁ እንዲቀየር ኑራ ናብራኹም ክልወት መጀመሪያ ማንነታችሁን ወቁ ቅድም ማንነትኩን ፍለጡ መጽሐፍ ቅዱስ ሲናገር በዋጋ ተገስታችኋል ይላል መጽሐፍ ቅዱስ ከዛረብ ከለ በዋጋ ተዓድኩም ይኹም ይላል ማንነት የተከፈለበትን ሂሳብ ያክላል ስለዚህ ማንነትኩም በተከፈለ ዋጋ ዛክል ይማለት አንድ ሞባይል እናንተ ሄዳችሁ ከሳምሰንግ ስቶር ብትገዙ አንድ ሞባይል ከሳምሰንግ ትራገዚሁም የምትከፍሉት ዋጋ ተከፈለ ዋጋ ለዚህ ሳምሰንግ ቴሌፎን ይመጣናል የሚባለው ነው ስለዚህ ንዑ ዝምጥን ዋጋ ያኹም ተከፍሉ ሚዛን ላይ ስታስቀምጡት ሚዛን ከተቀመጡ ወከለኹም 500 ፓውንድና 500 ፓውንድ ምናልባት ሳምሰንግ 8 ሳምሰንግ ሻምንሄትን ቫሊዋቸው አንድ ነው ሐደ ዋጋ ከሆነ ከሊ ይመጥነዋል የተባለው ዋጋ ነው የሚከፈለው ንዑ ከፈላለው ተባይሉ ተመጥነው ዋጋ ያኹም ተከፍሉ ያይሞ የወጣ ሂሳብ አለ አና ጋር ተከፍለ ዋጋ አለ ያ ሂሳብ ገንዘብ አይደለም ገንዘብ ካይኮን ተከፍለ ያ ሂሳብ ደም ነው ኢየሱስ ጋር ተከፍልና ስለዚህ ያንተ ዋጋ ማለት ስለዚህ ዋጋ ሃ ማለት የኢየሱስን ደም የሚያክል ዋጋ ነው ጽሁና አሜን በለ ዋክል ዋጋ ይተከፍልልካ ማለት አሜን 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 በብሉ ኪዳን አብሉ ኪዳን ሰው ኃጢአት ሲሰራ ሰው ኃጢአት ከገብር ከለው በግ ወይም ደሞ ኮርማ ይዞ ወደ መቅደስ ይሄዳል በግ ወይ ደሞ ጤል ሒዝና መቅደስ ያቀይት እጁን ይጭንበታል ዳዋዊ ጽዕን ይናዘዛል ይናዘዝ የሰውየው ኃጢአት ወደ እንስሳው ይሄዳል ኃጢአቱን አብት እንስሳን አብት በግ ያ እንስሳ ለሰውየው ምትኮ ነው ይታረዳል ስለዚህ ታንስሳ ተሐረት አብክን ልትሰቆይ የዛ እንስሳ ደም የሰውየውን ኃጢአት ዋጋ ወይም የሰውየውን ዋጋ አክሎ ይቃጠላል ይሰዋል ስለዚህ ናይት እንስሳ ደም ምስት ናይት ሰው ዋጋ ሐደ ይኸው ይካብክንዱ አብሉ ኪዳን በብሉ ኪዳን አብሉ ኪዳን ደሃ የሆነ ሰው ደሃ ዘሆነ ሰው ወፊዞ ሄዳል ናልባት ቹሙካ ዑፍሒዙ ኸይት በጣም ገንዘብ ያለው ሰው ብዙ ሀብታም ሰው ኮርማ ይዞ ሄዳል የበግ ደም ዋጋው የበግን ያክላል ስለዚህ ናይ ደም በግዕ ዋጉልክ ናይ ደም ናይ ወግዕ ይሆን ማለት ነው የሚያስተሰርየው የበግን ያክል ነው ስለዚህ እሱ ዘተዓርቆ ናይ በግዕ ዘአክል ማለት ነው ኃጢአተኛ ሰርቶ ብር የሌለው ደግሞ የዋኖስ ደም ካፈሰሰ የሚያስተሰርየው የዋኖሷን ያክል ነው ስለዚህ እንትዳ ሐርካለ ኃጢአተኛውን ነዑፍ ዘአክል እንትዳ ኮምጊርካ ወጋ ከፊልካ ነዑፍ ወጋ ይከፍል ማለት ባዲስ ኪዳን ግን አብ ሐዲስ ኪዳን ግን የኢየሱስ ደም ለሁላችን ፈሰሰ ናይ ሁላችን ደም ኢየሱስ ይፈሰሰ እኔ ላይ ያለው ዋጋ የኢየሱስን ደም የሚያክል ዋጋ ነው አባይዘሎ ዋጋ ናይ ኢየሱስ ክርስቶስ ደም ዘአክል ዋጋ ይዘለ የከበርኩ ነኝ የምለው ኩብሪ የዝብል ተባርክ ያለው የምለው ተባርክ የዝብል እኔ ስፔሻል ሰው ነኝ የምለው አለፉል የዝብል ከሰው የተለየ ቁመና ኖሮኝ አይደለም ካብሰ ፍሉ ዘሆነ ቁመና ስለሆነ ከሰው የተለየ ገንዘብ ኖሮኝ አይደለም እላይ ላይ የወጣው ግን የኢየሱስ ደም ስለሆነ ነው ተከፍለ ዋጋ ግን ደም ኢየሱስ ስለዘሆነ ነው ሁና አሜን በለኝ አሜን እስከነበ ኮናቹ ያለውን ሰው አንተ ላይ የተከፈለ ሂሳብ አለ ማለት አባካስ ተከፍለ ዋጋ አለ በለው እስከነበ አንተ ማለት በለልኝ ስኻ ማለት የከበርክ ሰው ነህ ክብር ሰው ይኸው የተዋረድክ አይደለህም ተባረከ ዋጋ ተከፍሎብሃል ዋጋ ተከፍሎብሃል አጥያት የለብህም የእግዚአብሔር ጽድቅ ባንተ ተገልጧል። የእግዚአብሔር ጽድቅ ያባ ተገልጧል። አንተ ያመነ ሰው አሜን ብሎ ይሰደድ። አሜን አሜን ይበል። አሜን አሜን ሃሌሉያ። ክርስትናችሁ ሁሌ ኢንስፓየር እንዲሆን ውስጣችሁ እንዲነቃቃ ከፈለጋችሁ የተከፈለባችሁን ዋጋ ትዝ ይበላችሁ። ለዚህ ትነቃቃው አንተ ተደሊኩም ተከፈለልኩም ዋጋ ዘክሩዎ። ብራዘር ዲፕሬሽን ባንተ ላይ አቅም አይኖረውም የምንለው የተከፈለብህ ደም ከዲፕሬሽን በላይ ነው። ጭንቀት አይግ ምልከተካን ንብለካ ሐወይ ተከፍለከ ዋጋ ክብር ስለዘሆነ አንተ እንደ ሰው በግራ መጋባት ራስን ለሞት አሳልፈህ አትሰጥም የምንለው ሞትን የሞተልህ ኢየሱስ በውስጥ ስላለ ነው። ዝሞተልካ ኢየሱስ ስለዘለካ ንስሐ ተጨኒ ከናም ሞት አክትከይኒካ ክርስትና ስፔሻል ነው። ክርስትና ፍልዩ ስፔሻል ያደረገው የተከፈለበት ዋጋ ነው። ፍልዩ ዝገበረካ አስተከፈለ ዋጋ አበ ስለዘሆነ እናንተ እንኳን መልካም ለከፈላችሁ ጥሩ ለከፈላችሁ ሳሎን ቤት በመስታወት ታስቀምጡታል። ስለዚህ ስኻትኩም እንኳን ዝከፈልኩም ክብር ዋጋ አብጽቡኹም ተቀምጡ። እግዚአብሔር እናንተ ላይ ልጁን ከፍሏል። ስለዚህ እግዚአብሔር ካና አኸት ወዲዩ ከፊል ስለከፈለባችሁ ያስቀመጣችሁ ራሱ አብቀኝ ወስዶ ቁጭ አረጋችሁ። ስለዚህም ባር ስለዚህ ከፈለልኩም አብ ክብር ቦታ ያቀም ይጥቀለለ። ሃሌሉያ አሜን ሃሌሉያ። አንደመነ ሰው ሲ እኔ ብሩክ ሰው ነኝ በል። አረ ብሩክ እስከበል እኔ የተባረኩ ሰው ነኝ። የተባረኩ ሰው እስከበል ዋጋ ተከፍሎብኛል። ዋጋ ተከፍሎልኝ እስከነበል። ሃሌሉያ አሜን ሃሌሉያ አሜን ሃሌሉያ አሜን። በእኛ ላይ ሰይጣን አቅም የለህም እንለው
سيتان أبانا عقمي بالكان نبلو بشيطة سيمتا نو أتشلم يملو نحمامونا أتغل نخان نبلو المغنية كاليلا وصو بمنتلا يتشنو كاب كالو تفلنا لمنتين أخو منبلو كنجليز أغر كمينورد بمنتلا يتشنو كاب كالو تهزبن منتين أنفل سيايون ولا تقري علينا كم كل سب كل تقري دلنا جيتان تقبي يالو عام نيو بورن بك عدي سونا ينبنلو منورو لنو جيتان تقبي لي حديش سبي نبل لمنتين አማኞች ያልሆኑ ሰዎች ግራ ይገባቸዋል እዚያ አመኑ በጣም ይገርመም ተናንትናም የለበስከው ይሄን ነው ዛሬም ተቀበልኩ ብለ ምንም የቀየርከው የለም ያን ነው ተማል ትግሪን ካል ነበር ካል ለምን አደ እንታይ ተለውቂ ይለም ቁመት አላደገም ቁመት ካውሰካል አፍንጫ ስልክ ካላለም አፍንጫ ካ መቼም አይሸለህን ጸጉር ከርዳዳ ከሆነ ሉጫ አልሆነ ስለዚህ ጸጉር አሁን አለመሰ ምንድነው አዲስ ነኝ የምትለው አዲስ እየተ አዎ እኔ አዲስ ሆኛለሁ አዎ አና አዲስ ከሆነ ሉጫው ለውጥ አይደለም አላውሽ የሞተ መንፈስ ይሄው ሆኖ አውሽ መዝሙት መዝሙት መገናኘት ቻያለሁ እግዚአብሔር ምክና ክረከብ ኪለለሁ በሌላ ኃጢአት የለም አብልዕለ ኃጢአት የለም ዋጋ ተከፍሎብኝ ዋጋ ተከፍልልኝ ጳውሎስ እንደዚህ አላቸው ጳውሎስ ከምዚህ ነው አንተ ቆሮንቶስ ሰዎች ወይ አትም ሰብ ቆሮንቶስ በዋጋ ተገስታችኋል ዋጋ ተከፍልልኩም ይከፈለባችሁ አለ ተከፍልልኩም ሂሳብ ያወጣባችሁ አለ ገንዘብ ዘውጻልኩም አለ እግዚአብሔር ይባላል እሱ እግዚአብሔር ይከፈለባችሁ ደሞ ልጁ ኢየሱስ ይባላል ይከፈለ ዋጋ ካል ወንዱን ኢየሱስ ክርስቶስ ይሄ ሲገባችሁ ዘና ብላችሁ ትኖራላችሁ እዝን ተፈረድይኩም تزلاقيهم كنت نبريهم هما فيرس متى هما فيرس هما فيرس بيمتى هنيتا بكايير سيله كنتا تتلويتو سوت بيادمو باچو كنتا ترى سبات ترى شيطان بينسى شيطان تدا تلعيلكم واغاون ياوكسو سيله واغوز فلتسب ترغاكتو ينورال ترغاغي يزنبر اغزابير ابراهام جا متى عند غزي عند غزي ابراهام ابراهام اغزابير متى تمتو نبره ابراهام بتاعنا فريونير وشطو بفرات تمولتو نبره ابراهام بتاعو وشط فريونير 15 لي ابراهام هو يالو اغزابير عند فطر 15 ابراهام ميلو اني لانت غشاني انا ناتكا واغا اجك تالا والتا خاي واغا خا بوزح يلو واغا اجك تالاق نو واغا خا بوزح يانتا واغا لج مولد ادلم ناتكا واغا قلع مولد ايكون يانتا واغا ماكينا مقير ادلم ناتكا واغا ماكينا ملوات ايكون يانتا واغا مدراوي سوتش افف ميلولت غنزب ايدلم ناتكا واغا سبات ዝምከሕሉ ገንዘብ ናይ ምድራዊ ይኮናል ከገንዘብ ያልፋል ካብ ገንዘብ ይበልጥ አዲስ መኪና አዲስ ቤት ከመኖር ያልፋል ካብ አዲስ ገዛ ልጅ ከመውለድ ያልፋል ከቆላዓ ሙላር ይሐርስተን ከመውረስ ያልፋል ክርስቶስ ሙራስ ይበልጥ የኔ ዋጋ ታላቅ ነው ላላ ዋጋ አሁንና እስቲ ዋጋ የታላቅ ነው ዋጋ አብዩ ሃሌሉያ አሜን ሃሌሉያ አሜን ይሄ ከገባችሁ ጠላትን ግራ ታጋቡታላችሁ እናንተ ተረዲኩም ዲያብሎስ ከተዳናግሩ ወይሁን ተከፍሎብኛል ተከፍልልኝ ብር አይደለም ደም ገንዘብ አይኮንም ደም ይተከፍልልኝ አንደኛ ጴጥሮስ 1:18 ላይ ቀደመ ጴጥሮስ 1:18 የተዋጃችሁት ይላል ስታደከሙ እግዚአብሔር የገዛችሁ የዋጃችሁ እግዚአብሔር ዘገዛኩም ዛደገኩም በበጎች ደም አይደለም ይላል በበግ ማይደግ ብናይ ባቅ ደም አይኮንም በሕያው በሆነ በልጁ በኢየሱስ ክርስቶስ ደም ነው በሕያው ዘሆነ በወዱ በኢየሱስ ክርስቶስ ያድግኩም ይዝብል በሽታ ላይ ስልጣን አላችሁ አልህማም ስልጣን አለኩም ምክንያቱም ዋጋ ተከፍሎላችሁ ምክንያቱም ዋጋ ተከፍሎኩም በጣም ልብ በሉ እዚህ ጋር ፎከስ አድርገን ይሄ ኡነት ከገባን ነው ክርስቲናችን እየጣፈጠንም ይሄደው በጣም ያስተውሉ እንድህ ተረዲና የክርስቲና ጽዕመና ይሄ ከገባችሁ ገመድ አይታያችሁ ስለዚህ እንድህ ተረዲኩም ነፍስኩን ክትጎሩ አይራየኩም እኛ ሀገር ኢትዮጵያ ውስጥ ተስፋ ሲቆርጥ ማላታይን የሚባል ኩፉ መዳኒት አለ ማላታን ይጠጣና ራሱን ይገላል ስለዚህ ገለገለ ሰባሎን ተራ ተጨንቁ መርዝ ሰቲ ይመውት ማለት ኢየሱስ የከፈለላችሁ ዋጋ ከገባችሁ መርዝ አይታያችሁ ስለዚህ እንትራ አስተከፍለኩም ዋጋ ተረዲኩም መርዝ ያራየኩም ነኝ እንባና ለክሶ አይታያችሁ በኺያትኩም አይራየኩም ነኝ አይ አም ስፔሻል ተላላችሁ ሁሉ ያኔ የተለየው ሰው ነኝ ሁሉ ሰብ ነኝ ቢመሽብኝ እንኳን ይነጋልኛል ወላ ኮንተ መስይ ላቶቼ ቢከቡኝ እንኳን ይበታታላሉ ተገበሉ ከብተነው ምክንያቱም ሰማይ በኔ ላይ ዋጋ አውጥቶብኛል ምክንያቱ ሰማይ ላይ ዋጋ ከፊልልኝ ሃሌሉያ በዋጋ ተዓድገ መንፈሴ በጣም ከፍ ይላል ውስጤ በጣም ይላል ዛሬ ማታ በልዩ መንፈስ ከዚህ ተወጣላለሁ ለምን ምሸብ ፍለይ ክትጋዝ ቦታ ዝግ ተወጣ ይሁን ደስ ብሏችሁ ተወጣላችሁ ደስ ይልኩም ክትወጽ ይሁን ወንድሞቼ ወይ ዋጋችሁ እጅግ ታላቅ ነው ለወህዋቴ ዋጋኹም ብዙህ ሁለተኛው እንደዚህ ነው የሚላቸው ሐዋርያው ቅዱስ ጳውሎስ ቁጥር 24 ላይ በዋጋ ተገስታችኋል የሰዎች ባሪያ አትሁኑ ባሪያ ሰብ አይትሁኑ በዋጋ ተዓድኩም ይሁንሞ ባሪያ ሰብ አይትሁኑ ምን ማለት ነው? ታይ ማለት ይባሪያ ሰባይ ተሆኑ የሰው ባሪያ አትሆኑ ምን ታይ ይባሪያ ሰባይ ተሆኑ ዝብለለው ብዙ ሰው ይሄ ቃል የሚመስለው ብዙ ሰው ዝቃል ዝመስለው ለመስራ ቤት አለቃ አትታዘዝ ሚል ይመስለዋል ለሐላ እኔ የሰው ባሪያ አይደለሁ ማንንም አያዘኝም ይላል ለሐላ ቃይ ተአዘዝ ዝመስለው ሞን ሐለቆም እዛዚ አቢ
ላለቆች መታዘዝ ማቆም ማለት አይደለም ስለዚህ እዚ ማለት ናሐለቆ ማይታዘዙ ማለት አይኮንን እኛ የምንኖርበት ዓለም አንንስኹ ምን ነውብረ ዓለም የሰዎች ዓለም ናይሰብ ዓለም የራሱ የሆነ ሲስተም ዘርግቷል ናይገዛሩ ስዙ ሆነ ሲስተም አለው መንፈስ ዓለም በሁለት ይከፈላል በጣም ልብ ብላችሁ ስሙ መንፈሳው ዓለም አብክልተ ይዝክፈል የእግዚአብሔር የመንፈስ ዓለም ይባላል ለእግዚአብሔር ናይ መንፈስ ዓለም ዝባሃል አለ የሰይጣን የመንፈስ ዓለም ይባላል ለሰይጣን ናይ መንፈስ ዓለም ዝባሃል አለ ከእግዚአብሔር የመንፈስ ዓለም ጋር ስትተባበሩ ከምን እግዚአብሔር ናይ መንፈስ ዓለም ክንተሐባበር ከለና መልካምነትና በረከት ሁሉ ባድራሻችሁ ይመጣል ሁሉ ሰላም ሁሉ ሰናይ ይስዕበና የሰው ልጅ ወድሰብ ከሁለቱ ለአንዱ መገዛቱ አይቀርም ካክልጥዩ ነሐደ ምግዙ አይተርፈውኝ ወይ ለእግዚአብሔር መንፈስ ዓለም ይገዛል ወይ ለእግዚአብሔር መንፈስ ዓለም ይገዛል ወይ የሰይጣን መንፈስ ዓለም ይገዛል ወይ ለሰይጣን ዓለም መንፈስ ይገዛል ኤፌሶን ላይ የሚናገረው እንደዚህ ነው አፌሶን ኮሚ ይዝብል ቀድሞ እናንተ በጨለማ ነበራችሁ እስካሁን ቀደም አብጸልማት ነርኩ እዚህ ዓለም አምላክ ይገዛችሁ ነበር አምላክ ዘ ዓለም ዚያ ይገዛችሁ ነበር ግን ያ አገዛዝ ተቀይሯል ይላል አጅግና አገዛዝ ዚ ተቀይር ይብል ከጨለማ ወጣን ወደሚደነቀው ብርሃን ገብተናል ካብት ጸልማት ወጥና ለደነቀ ብርሃን ይእቲና اوكي تعال يلا سو بارياتو نو سيل من ياله نو انتي مالتو دا اي مسباروت اي تخونو خبل انيا بمن نوربت يسو عالم سيستم وس ابزن نبرو زلنا عالم سيستم كن سواچن باريا يميادرغو ليو ليو مساريااوچ حالو سلاز نسباريا زغبر بزو عينت اكي ايدا سرار حالو لوندما حتتازز يالا ايدلم نو حوق اي تازز ما بلكن لا تتازز يالا ايدلم نبيت كريستيان اي تازز مالتو زلنا حالقوچ حتتازز يالا ايدلم ايلكم اي تتاززو مالتو يسو باريا تهون سيل ናይሰባሪ አይተኹን ክብል ካለ በሰው ዓለም ላይ የሚሰራ የርኩ ሲስተም ባንተ ላይ ስልጣን እንዳይኖረው ያለን አምናይሰብ ዓለም ሰርህ ነርኩስ መንፈስ አካይዳ አባካ ስልጣና ያhallው ወይ ዝብልደለ ኦኬ በሰው ዓለም ውስጥ 3 ከባባድ ነገሮች አሉ ሰውን ባሪያ ያረጉ አምናይሰብ ዓለም 3 ከበርት ነገራት አሉ ሰባሪ አዝገብሩ የመጀመሪያው ገንዘብ ነው ተቀዳማይ ገንዘብ የሰባሪ አቱን ሲል መጻፍ መጽሐፍ ቅዱስ ናይሰባሪ አይተኹን ክብል ካለ እናንተ በመንኖርበት ዓለም ውስጥ ሰውን ጠቁኖ የሚገዛው አንዱ ገንዘብ ነው አብዝን ነብሮ ዘልና ዓለም ንሰባሪ አግይር ዘንብ ገንዘብ ይቀዳማ ኢየሱስ ክርስቶስ ማቴዎስ ወንጌል ላይ ሲናገር እንደዚህ አለ ጎይታ ኢየሱስ ክርስቶስ አጥማቲዎስ ማራ ሰው ለሁለት ጌቶች መገዛት ለሁለት ተጎይቶ ክግዛ አይከልን ይሉ አንዱን ይወዳል ወይም ለአንዱ ይገዛል ናሐደ ወይ ግዛ ወይ ንታሐደ ይናቀይ እነዚህ ሁለት አማልክቶች ማናቸው ሲባል ለጌታና ለገንዘብ መገዛት አትችል ስለዚህም ኩልተም ጎይታቱን ምንም ምንም ትላይልናል ጎይታን ገንዘብን ይማለት ሰው በሚኖርበት በዚህ ዓለም ውስጥ ሰባብ ዝነብሮ ዓለም ውስጥ ሰዎችን ባሪያ የሚያደርግ ንሰባሪያ ዝገብሮ ገንዘብ ይባላል ገንዘብ ይባላል ገንዘብን መውደድ የኃጢአት ሁሉ ስር ነው ይላል መጽሐፍ ፍቅርን ገንዘብ ስር ሁሉ ኃጢአት ይብል መጽሐፍ እግዚአብሔር በእናንተ ላይ ዋጋ ስለወጣባችሁ እግዚአብሔር ናአኻትኩም ዋጋ ስለዘከፈለኩ ይገዛችሁ የሚገባው መንፈስ ቅዱስ ብቻ ነው ከገዛአኩም ዝግቦ መንፈስ ቅዱስ ጥራይ አንዳንዱ ሲቃጅም ሲያልምም ሲወጣም ሲገባም የሚታየው ብር ብር ፓውንድ ፓውንድ ብቻ ነው ገለገለ ሰባለው ከሐልም በቀትሪ ብለይት ሁሉ ሻዕ ዝራአዮ ፓውንድ ፓውንድ ጥራይ ዝሳኑ ሁሉ ወደ ፓፓ ፓፓ ይላል ፓውንድ ነው በቃ መልሐስ ብራአሉ ከሙ ፓፓ ጥራይ ዛሬ ተመታ ይሁን በኢየሱስ ተሐረማ ይሁን ቾና አሜን አሜን በጣም ልብ ብራችሁ ስሙኝ እሺ ባርስከ ስሙኝ አሸናፊ የሚያረጋችሁ ሳዓሪ ዝገብረኩም ለገዛችሁ ጌታ ብቻ ስትኖሩ ንግዚአብሔር ንትዝገዛኩም ጥራይ ክትግዙ ከለኩ ብራዘር ገንዘብ ባንተ ላይ የበላይ ሲሆን ቸርች መምጣት ተራራ ይሆንባል ስለዚህም ባር ገንዘብ ጎይታ ሆነ ከከሉና ቤተክርስቲያን መምጻ አብኸረን ይዝሆነካ መንፈሳዊ ነገር ቀላል ይሆንባል መንፈሳዊ ነገር ቀላል ይሆነካ ከእግዚአብሔር መንፈስ ከመካፈል ይልቅ ብር ማግኘትን ፎከስ ታደርጋለህ ስለዚህ ከምን መንፈስ ቅዱስ ተናዓልን ገንዘብ ልካት ግዞ ይበዛህ ብዙ ሰው ሰውን ለምን ይገላል? በዚያ አለ። ሰው ለምን ታይሰም ለቀጥላብዛ ዓለም ዚያ? ገንዘብ ፈልጎ። ገንዘብ ደልዩ። አፍሪካ ሀገር አሁን በጣም ብዙ ሰዎች ይጠፋሉ ከከሰፈሩ ከከተማ። ስለዚህ አፍሪካና አምነት አብከተማ ብዙ ሰው ይጠፍ። ብዙ ሰው ዋንትድ ተብሎ ባካቹ አፋላጊ ተብሎ ይለጠፋል ፎቶአቸው ኢትዮጵያ ውስጥ። ስለዚህ ለይልና ዝብል ብዙ ይለጠፋ በኢትዮጵያ። ምንድነው ስንል? ታይሽግሩ ምን ከላ? ሰው እየሰረቀ ኩላሊት ንግድ ላይ ገብቷል። ስለዚህ ሰብሰብ እንዳሰረቀ ኩሊት እንዳሰረቀ ከናገር ጀምሮ ማግኘት ብሎ የሰውን ኦርጋን አካል እየዘለዘለ ልክ እንደ ቀራ ወይም ደግሞ እንደ ስጋ ቤት እየቆራረጠ መሸጥ ጀምሯል። ስለዚህ ልክ ከምዝ እንደ ኢንኮደር ሰብ እንዳሐረረ አውቃውሽጦ አካላት እንዳውጽ ምሻት ጀምሮ ማለት ነው። ያህል ጨካኝ ያረጋው ካልከኝ ለምን ታይሰብ ከምዝ ጨካኝ ኮይኑ ገንዘብ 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 ባሪያ ያረጋ ባሪያ ይገብረካ የሰውን ሐሳብ ይገዛል አምሮኻ ይገዘው ሰውን ከተፈጠረበት ስብና ውጭ ያረጋል ካፕቴን እግዚአብሔር ፍጥረት ካፕቴን ሐሳብ ካው ይወጻል ሐዋርያው ቅዱስ ጳውሎስ በዋጋ ተገስተቻው አላላቸው ጳውሎስ ግን ንስሐት በዋጋ ባሪያ አትሁኑ አላቸው ናይሰው ባሮ ታይ በሰው ዓለም ላይ የሚሰራው ባሪያ የሚያረጋው ገንዘብ አይግዛቸው አላቸው ለላብሰር ሰራህ
ገንዘብ ባሪያ ይገበርኩም ሪል በጌታና ክርስቲያን ስትሆኑ ስለዚህ ለምክም ነው በሐቅ በጌታን ክርስቲያን ክትሆኑ ከለኹም ገንዘብ ላይ ጨካኝ ትሆናላችሁ አብለል ገንዘብ ትጭክኑ አስራት ለማውጣት እጃችሁ አይንቀጠቀጥም በአሽር ነው ሳ አላውኩም አይንቀጠቀጥኒ ስንቶቻችሁ አስራት እንደምትከፍሉ አላውቅም እንዴኹም አሽር ትከፍሉ አይፈልጥኝ ስንቶቻችሁ የእግዚአብሔርን ገንዘብ እንደማትሰርቁ አላውቅም እንዴኹም ገንዘብ እግዚአብሔር ይሰርቁ አይፈልጥኝ እግዚአብሔር አይሰረቅም እግዚአብሔር አይሰረቅኝ በትንሹ አስራት ታማኝ ካልሆንክ ትልቁ ላይ አትሾምም ስለዚህ ብንሽ አሽር እንትራው ምን ዲኩንካ አባዓዳ አይትሽየምኝ ካ ገንዘብ እንዳይገዛ ገንዘብ ከገዛከ ገንዘብ እየገዛ ሲሄድ ሰዓትን እየወሰደ ይሄዳል ስለዚህ ገንዘብ እናገዛከ ከከልክ ሰዓት ከእንዳወሰደ ይሄዳል ከሰው ጋር ከቅዱሳን ጋር ያለ ንብረት እየሰረቀው ይሄዳል ምን ሰብዝ ነበር ከምሳህዋት ነበር ከምንዛ የሰው ባሪያ ተሆናለ ሽዑን አይሰብ ባሪያ እንደሆነ የዓለም ባሪያ ተሆናለ የዓለም ባሪያ ተሆነ ዛሬ አንድ ሰው ከላዩ ላይ ይሄንን ሰብሮ ይወጣል ለማ አንቲ ክሰብሩ ወይ ጎናቹ ያለው እንደዚህ በሉልኝ ጎንኩም ዘለኩም ዘበለው የሚገዛው ያሸነፈ ነው ወልት ዝገዝ ሳዓረ ይበለው አደኛ ጴጥሮስ ላይ ምን ይላል ቀደማ ጴጥሮስ ከምዚህ ይብል ሰው ለተሸነፈለት ነገር ለዛ ባሪያ ነው ይላል ስለሰብ ነፍስ ሳዓረ ኑዑ ባሪያ ይኸውን ይብል ኦኬ ባርነት የሚመጣው ከመሸነፍ ነው ስለዚህ ባርነት ዝመጽክ ሳዓር ከለኻይ ሰው ከተሸነፈ ላሸናፊው ገዛል ማለት ስለዚህ ተሳዓሩ ሰብ ነት ሳዓረ ሰብ ባሪያ ይኸውን ማለት ገንዘብ ካሸነፋችሁ አትጠራጠሩ ባሪያ ነው የሚያረጋችሁ ስለዚህ ገንዘብ ተሲዕሩኩም ባሩ ይዝገብረኩ ለዚህ ነው ለእግዚአብሔርም ለገንዘብም መገዛታችንም ያለው ጌታ ስለዚህ ድማ የመጽሐፍ ቅዱስ ንባራ ንጎይታን ገንዘብን ባሮት ኮን አይትኩል ነው ዝበለ እምሰሩት ገንዘብ ለማግኘት ብቻ አይደለም መንግስቱን ለመስራት ነው ስለዚህ ተሰርሑ ገንዘብ ንምርከብ ጥራት የኮነት መንግስቱን ለምህናጽ አንዳንዱ ይሮጣል ምን ነው ብር ይላል ያገኛል ብር ይሮጣል ገሊ ይጎይሞን ገንዘብ ጥራይዝ ጎይ ተየተማርኩ ነው ለምን ብር ብር ሆ ብር ይላል ማሃራለሁ እንታይ ከልካ ገንዘብ ገንዘብ እኛ ሀገር ቀይረናል ሲስተም ቀይረናል እኮ ነህናግና ሲስተም ቀይረናና ሀገር ቀይረናል እንማራለን አዎ እንሰራለን አዎ ኢፌክቲቭሊ እንሰራለን ንማሃር ንሰራህ ግን ምንድነው ካላችሁ የማደርገው ሁሉ ለሱ ክብር አላማ ሁሉ ግን ንክብሩ ይዝገብረው ገንዘብ በኔ ላይ ባሪያ እንዲሆን ሳይሆን ገንዘቡ ላይ ረግጨው የኔ ባሪያ እንዲሆን ገንዘብ ባሪያ ከገብረም ዘይኮለስ ንገንዘብ እግዚአብሔርን ታገለግለው ነው ንግዚአብሔር በገንዘብ ይከገልግሎ መንቲው የመጨረሻ እንደዚህ ይበሉት እስቲ ከነ መጨረሻ ከምዝ ይበሉ ወንድም ይሆ ይበሉት ሐወይ ይበሉ እስከ ፓውንድ ከባድ ነው ፓውንድ ከቢል ያውም ደግሞ የእንግሊዙ በጣም ከበድ ይላል ሞካላ እንግሊዝ ከከቢል 10 ፓውንድ ያለው ሰው አለ ምንመለስ ነው ለምሳሌ ሚሰጠኝ ወይም ኤኒ ፓውንድ እስከ ፓውንድ እስከ አርጊኒ ብለክ ማለት አይዞ ይመለሳል አጆ ፓውንድ ካልተመለሰ ከባን ፓውንድ ይተመለስ ታዩታላችሁ አይደል ወረቀት እኮ ነው ወረቀት ቆይ ወረቀት ነው ገንዘብ አሁን እዚች 10 ፓውንድ ውስጥ በጣም ከባድ ያረጋት ሰው ሁሉ እንዲንቀጠቀጥላት ያደረገው ውስጧ ምን ይዛለች ካልከኝ ምናልባት የአንድ ሰዓት ላብ ይዛለች ስለዚህ ያ ነገር እዚያ ፍሊዝ ገብራታ እዚያ ወረቀት ያ ግን አውሽጣ ነ ያ 1 ሰዓት ግዜ ይዛለች ወንድሜን በጠይቀው ሐወይት ተሐዛሐቶ እንደ ቅጠል ከዛፍ ላይ በጥሷት አይደለም ከበገረብ አይኮንን በጥስ ዋከም አግረ መንገዴን ሲሄድ ከዛ ዛፍ ላይ በጥስ አርጌ ነው ያት የመጣውት አይልም እርግጠኛ ነኝ ከበገረብ አይኮንን አምጽዋ ማለት እቺ ወደ ኪሱ እንድትገባ ካናብ ጅቡ ከታቱ ዛ ገንዘብ ያ ምናልባት 40 ደቂቃ 1 ሰዓት ወይም ሐፍ አወር ሰርቷል ወይ 40 ወይ 1 ሰዓት ሰርሕለው 40 ደቂቃ ወይ 1 ሰዓት የሱ የዛ ደቂቃ ላም እዚ ውስጥ አለ ስለዚህ እቲ አውዘላ ራሐጹ አብዚ አለ ማቲ አብዛ ገንዘብ ዚ አለ ብዙ ጊዜ ሰው ገንዘቡን መሰዋት የሚያቀተው ላቡ ውስጥ ስላለ ስለዚህ ሰብ ንገንዘብ ምስዋ አዝኸብዶ ራሐጹ ስለዘለው ውስጥ 3 ሰዓት እኮ ነው የለፋው 3 ሰዓት እኮ ይጸሎ ይብል አስራት አምጡ ሲል ኦ ያ 5 ቀን እኮ ነው ቀላል ስለዚህ አሽር ትልካይና ሐሙሽ ማልት እኮ ይቀልላ ይኮን ይብል በዋጋ ተገዝታችኋል በዋጋ ተዓድኩም ይሁን ፓውንድ አይገዛችሁ ፓውንድ ይገዛኩም ነው ፓውንድ የናንተ ባሪያ ነው ፓውንድ ላትኩም ባሪያ አይ ይሄንን ካላመንክ ክርስትና አልገባህም እንደገና መጠመቅ አለብህ ተምረ ስለዚህ እዚህ ትርዲኩም እንደገና ክጥመቁልኩም ነው ለምን ካልከኝ ክርስትና ማለት በመረዳት ምን ኖረው ነው ምክንያቱም ክርስትና በመረዳት ዝንበርና አብራይ አሜን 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 ቶሎ ብዬ ሁለተኛው ልናገር በሰው ዓለም ውስጥ ገዢ ሆነው ሌላው አምና ሰው ዓለም እተካላይካ ሆድ ከብዲው አይ ሆድ ሆድ ከባድ ነው ከብድ መቸም ከብዲው ጎናች ያለውን እንዴት ነው በሆድ ጉዳይ በሉልኝ እስከሜካ በከብድ እስከበለው ከብድካ በቃሉ ምን ነክቷል ዛሬ ሲሪየስ ነው ምናገረው መንፈስ ቅዱስ የሰጠኝን ድምጽ አሜን ስለዚህም ባርስከ በከብድ ከመይና ኢንፋክት ገንዘብን በጣም እንድንወድ ያረገን ገንዘብ ሆድ ስለሚያመግብ ስለሚያመጣልን ስለዚህ ገንዘብ አዚና ለፈትፎ ገንዘብ ከብድ ስለዝመልይ በጣም ሚሊየነር ብትሆኑ
ያ የሚሊየነርነታችሁ ሁኔታ የሚገለጠው አመጋገባችሁም ላይ ጭምር። ስለዚህ ብዙ ገንዘብ ትዝልወኩም አንባብራኹም ዝልውጡ አበላላዓኹም ስለዝቀይረይ ኢትዮጵያ ሴቶች ባሎቻቸውን ሆዴ ብለው ነው የሚጠሩት። ስለዚህ አብ ኢትዮጵያ አንስትን ሰቡተን ከበደ ለኔን ጽቡዑም ሆዴ ሆድዬ ይላሉ። ስለዚህ ነው ምክብጣር ከበያ የነጮቹ ይሻላል ሃኒ ምናምን ይሻላል ማሬ ይሻላል ሆዴ ራሱ በቃ በጣም ከባድ ነገር ነው ማለት ነው። እኛ ሀገር አበሻውስ ሆድ ከባድ ነገር ነው ማለት ነው። ስለዚህ አባዓድና ከብድ በጣም ከብዲ ማለት አዚና ያንፈትዎ በነገራችን ላይ በሰው ዓለም ሲስተም ውስጥ ሰውን የገዛ የሚያሽከረክረው ከገንዘብ ቀጥሎ ሆድ ነው። ስለዚህ ድህር ገንዘብ ከላይ ዝገዛና ከብዲ ማለት ባይ ዘወይ መጽሐፍ ቅዱስን ስታጠኑ ሰይጣን ወደ ሰው ዓለም ገብቶ ሰዎችን ያተራመሰው በሆድ አማካኝ ነው። ስለዚህ መጽሐፍ ቅዱስ ከነጽንዕ ከልናው ሰይጣን ናይ ሰብ ዓለም ዘባላሽው በከብድ ምክንያት ከእግዚአብሔር ክብር ያጎደላቸው አብልቶ ነው። ስለዚህ ከብነ እግዚአብሔር ክብር ዘጎደለም አብልዒ ማለት ዘፍጥረት 3 ላይ ሔዋንን አታለለ ወደ ሆዶ አንድ ነገር አበላ ከእግዚአብሔር ክብር አጎደላቸው። ስለዚህ ፍጥረት ምዕራፍ 3 ሔዋን አታለልዋ አብልዒዋ ከብነ እግዚአብሔር ክብር ከዛ ጊዜ ጀምሮ ሰው ለሆዱ ሲሬስ ነው። በድህሪው ሽዑ ወድሰብ ዛዕባ ከብዱ በጣም እኛ ሀገር ኢንጂነሪንግ ነው መማረው ለምን ኢንጂነሪንግ መረጥል ያበላል ያበላል ይላቸው። ስለዚህ ኢንጂነሪንግ መማርት የለካ ለምን ተልከ የብልዒ ይብለካ አንዳንዱ ሆቢው ውስጡ የሚፈልገው ምናልባት ዶክተር ሊሆን ይችላል ወይም ደግሞ ኤሌክትሪሻን ሊሆን ይችላል ግን ከተማው ላይ የሚያበላው ኢንጂነሪንግ ነው ሲባል ሆቢውን ይተውና የሚያበላውን ለሆዱ ብሎ ስለዚህ ዶክተር ይደልይ ወካል እና ደለ ይኸለው ነገር ግን አብት ከተማን ተራ ኢንጂነር ይደለ ኾይኑ ንኸብዱ ኸብሎ እንት ንተኻለ ገዲፉ ኢንጂነር ይኸውን ጎናቻለውን ለሆድ ብኩርናን አትሽጥ በሉት ንኸብድኻ ብኩርናኻ አትሽጥ በል ወስከና ሀጣም ዘለ ሰይጣን አዳምና ሔዋንን ብቻ አይደለም ብኩር የነበረውን ክብር የነበረውን ያንን ሰው ኤሳውን ብኩርናውን ያሸጠው በሆድ ነው። ሰይጣን ምን ነው ሔዋን ትራይት ይኮነ ኤሳውን ብኸብዱ ብኩርኑ አሽጥዎ ማለት ሆድም መብልም አንዱ አንዱን ይዞ ይጠፋል ይላል መጽሐፍ ቅዱስ። ብልዕ ንኸብድ ኸብድ ኻ ንብልዕ አምላኽ ግና ንዝነትን ገጥፎ እዩ ዝብል መጽሐፍ ቅዱስ። የሚበላ አይግዛችሁ ዝብላ አይግዛኹም የእግዚአብሔር ሰው ራሱን በልክም ያኖር ነው። ስለዚህ ና እግዚአብሔር ሰው ራስ በልክ ይዘነብ ይጾማል እግዚአብሔር ሰው ይጾም። አሜን አሜን አሜን። በጣም ትናንት ከፓስተር ጋራ እንጫወት ነበርና እዚህ ምድር በጣም ከባዱ አለመብላት ሰው መጾም ነው አለ እነተን በጣም ተስማ 100% ተስማም ይችላል ተማለክ ለልከልና አብዛ አዲ መብላ አዘይ ከሆነ ምጻም ይከብድ። ኢትዮጵያ ጾም ጸሎ ስታውጁ በማለዳ ይደውልና ክትፎ ለጋብዝ ነበር ይላቸዋል አንዱ። ስለዚህ እንትራ ኢትዮጵያውን ኮሞን ትራ ጾም ሐሲብካ ንጎን ዲላለም አንቲ ክትፎ ከጋብዘካ ሐሲብ ይላል። ጾማለሁ ወደ እግዚአብሔር ክብር ራሴን ዝቅ አድርጌ ገባለሁ ስትሉ ሆድንጫጫል ብራዘር በጧት በሴክስ ላይ ሞርኒንግ ያንኳኳል ይገርማል። ስለዚህ ባር አይጾም ይክትል ከልካ ንጉሁ ከብድካ ሸዑ ድምጽ ይገብል። ሌላ ቀን እኮ ምንም ርቧቹ ማቅ ነገጾማለሁ ስትሉ ከጾም ለሊት ረሃብ ይመጣል። ከጾም ይክትል ከልካ ለጊዜ ስማዓካ ነበር መቆፈር ያይዞ ገብቶ ይቆፍራል ረሃብ ሸዑ ማልት ግን ሒዝ መጽይፈር። ዛሬ አንድ ሰው በኢየሱስ ስም ይሄንን ሲስተም አሸንፎ ይወጣል። ማአንቲ ኩላሃና ለዚህ ነገር ሲዕርና ክረወት ኮናቻለ አንተ ግን በሎት እስቲ እስካ ግራ በሎ በሆድ ሲስተም በሎት በምግብ ሲስተም ከክብር አትጎልም ካብ ክብሪ ትጎልም አንተ በዋጋ ተገዝተሃል እስካ በዋጋ ለምግብ አትኖርም ለክብሩ ትኖራለህ ለክብሪ ትኖራለህ። አሜን የሚል በኢየሱስ ስም ይሆንለት። አሜን አሜን ሃሌሉያ አሜን። ካጨበጨባችሁ በደንብ ለቃሉ ክብር አጨብጭቡለት። አሜን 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 አሜን። ብራዘር ይሄ ሲገባችሁ የከበረ ኑሮ ትኖራላችሁ። አህዋቴ ዝክርዳኩም ኩል በጣም ክብርና አብራክ ነብሪኹም ሁለቱም ያልፋሉ ክልት ይኸልፊ በሆድ ወደቀውን ሰማይ ያነሳው በሆድ መጥቶ ነው። ስለዚህ ባርክ በከብድ ዘወደቀ ከሰማይ ወንዘላ ጌታ ኢየሱስ ክርስቶስ እንደዚህ አለ ዮሐንስ ወንጌል 6 ላይ ይሄንን ቃል ሶስቱ ወንጌል ላይ አታገኙትም ማርቆስ ላይ ሉቃስ ላይ ማቴዎስ ላይ አታገኙትም ዮሐንስ ላይ መጣና ከሰማይ የመጣው እውነተኛ የህይወት እንጀራ እኔ ነኝ አለ። አብ ዮሐንስ ሻርሻ ማዕራፍ ኢየሱስ ክርስቶስ ከምዚህ ይሉ አብ ሰማይ ዘወርደ እንጌራ ህይወት አኔ ይሉ እኔን ከበላችሁኝ በህይወት ትኖራላችሁ ለአይን ተላበልኩም በህይወት ትኖሩ ይሁን ሰይጣን
አብልቶ ነው ሰውን የገደለው ኢየሱስ ደግሞ አብልቶ የሞተውን ሰው አሰቀሰ ጾና አሜን በላይ አብልዒ ሰብቀቲሉ ኢየሱስ ክርስቶስ ጋር አብልዒ ናፊውት መልሰ እዚ ነው ስጋዬን ያልበላ ተመን ያልጠጣ ከኔ ጋር ህብረት የለውም ማለት ኢየሱስ ክርስቶስ ስጋዬን እንደመን ዘይበላ ምሰ ህብረት የብሉ ነው ክርስቶስን ስታምኑ ወደ ውስጥ የምታስገቡ ሲስተም ተቀይሯል ስለዚህ ክርስቶስ ምሳአመንኩም ላብከብዱኩም ተጥቱዎ ሲስተም ተለውጥዩ ለዚህ እኮ ነው ሰው በእንጀራ ብቻ አይኖርም የሚለው ስለዚህ ድማይኩ መጽሐቁ ድሰብንጌራ ጥራ የነበረው ወደ እግዚአብሔር ቃል ስትመጡ አማኝ ስትሆኑ ለመኖር መብላት ብቻ አትሉም ከዛ ያለፈ ሌላ የሚበላላችሁ ስለዚህ አማኝ ይሄ መገለጥ በኢየሱስ ስም ይግባባችሁ አሜን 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 ለመብላት ብቻ አይደለም ራይስ ካልበላ ቺክን ካልበላ አንቀጠቅጥህም ስለዚህ ዘይበልዒካ ወይካን ራይስ ወይካን ጀራት ዘይበልዒካ ስለዚህ ቀላም ለኩይ ላይ ወደ ክርስቶስ ስትመጡ ለክርስቶስ ትመጽቀለካ ሌላ የሚበላል ቃል ዝብላ ነገር ከሰማይ ወረደ የህይወት እንጀራ አለ ከሰማይ ወረደ እንጀራ ህይወት አለ የእግዚአብሔር ቃል አለ ቃል እግዚአብሔር አለ ሰው በእንጀራ ብቻ አይኖር ከእግዚአብሔር አፍ በሚወጣ ቃል እንጂ ቃል እግዚአብሔር አፍ ድወጽ ቃል ምበር ስታምኑ ወደ ውስጥ መታስገቡትም ተቀይሯል ስለዚህ ከታምኑ ከለኩም ናውሽቶ ተወውን ተለውጥ ይጎናቻለን አንተ ለመኖር በሉልኝ እንደጎንም ዘለ ነብር ንስካ በሉ ቺክንና ራይስ ብቻ ያስፈልጋል ቺክንን ራይስ ጥራ ከሆነ ዘለካ ሌላም ያስፈልጋል በሉ ዘለካ ነገር አለ ለእግዚአብሔር ቃል በሉ ለእግዚአብሔር ቃል ክርስቶስ ራሱ በሉ ክርስቶስ ባሉ ሃሌሉያ አሜን ሃሌሉያ አሜን አክቹአሊ ቃል የሚለው ራሱ ክርስቶስ አይደል አሜን ዮሐንስ አንድ ላይ በመጀመሪያ ቃል ነበር አለም በእግዚአብሔር ዘንድ ነበር እሱ ጸጋና ወነ ተሞልቶ በእኛ አደረ አሜን አብ ዮሐንስ ማራፍ ሐደ ተቃል ባሉ ኢየሱስ ክርስቶስ ይመጀመር ተቃል ነበር ተቃል አምላክ ነበር ተቃል አምላክ ነበር ጸጋን ሐቀን መልይ ወኻ አባና ሐደረ ስለዚህ እኔን ብሉኝ ሲል ቃሉን ብሉ ስለዚህ ናይ ብሉዑን ኹልከሎ ቃሉ ይብሉዑ ማለት ነው እኔ ነኝ እንጀራ ሲል ቃሉ ነው መጥቷል እኔ እንጀራ ኹልከሎ ተቃል እንጀራ ይብልና ዘለው ማቴዎስን እየበላ ማደር ትችላለ ማቴዎስ እና በላ አከታ ሐደር ትኸለ ዘፍጥረት ላይ በመጀመሪያ ቃል ነበር ቃልም በእግዚአብሔር ዘንድ ነበር ይላል እግዚአብሔር በመጀመሪያ ዓለምን ሁሉ ፈጠረ ሰማይንም ሰራ ምድርን ሰራ ይላል ሜዲቴት ያረከ መኖር ትችላለ ዘፍጥረት እና አንበብካ እና አስተንተንካ ቡዝራክ ነበርክት ክትሳ ሐደር ትኸለኻ አንዳንዱ ቃል አይበላም ነገር ነው የሚበላው ሐደ ሐደ ሰባለው ቃል አምላክ አይበል ነገር ይበላኝ ገላምጣኝ እንደዚህ ብሎኝ ብራዘር ነገር አትብላ ቃል ብላ حاوي حفتك الام لا قبل انا غيرت بلا عبلنا له امين اتلم امين قلناش يالون انت مالت بلوت صغا مالت واغا يتكفل له واغا استخفلك يا سو سيستم ما يغزا لا سو سيستم زي غزا كنسب ما يغزا كنسب اي غزا فوت ما يغزا دبخ اي غزا تبارك سونا تبارك يمال ملكتني على ميل اجبجو امين بلو يسع امين هللويا امين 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 سلازي بواغا تغستاتوال يس بواغا تعدكم يهم اتونو على አይሰባሮ ታይተኹኑ ኦኬ በሰው ሲስተም ውስጥ ባሪያም ያረጋው አንደኛ ገንዘብ ነው ሁለተኛ ሆድ ነው ምግብ ነው ስለዚህ ሰብ ሲስተምን ባርቅ ድም ገንዘብ ዳር ከብዲዩ ባሪያ ዝገብረና ጾም ጸሎት ልጆቻችሁን አስለምዱ ድቅኹም ጾም ጸሎት አስለምዱ ልጆቻችሁን ከማስለምዳችሁ በፊት ግን እናንተ ልመዱ ቀድም ግን ንጹህም ተላመዱ ሞ ድቅኹም ካልምዱ ልጆች ወላጆች የሚያረጉት ነው የሚያዩት ወለዲ ሪየም ድቅኹም ዝማሃሩ ካብ ወለዲም ዝማሃሩ ኢየሱስ ክርስቶስ ሞቴን ወስዷል አዎ ኢየሱስ ክርስቶስ ሞተ ይወሲዲ ወ ሰለኔ ጾሟል አዎ ንሱ ስለይ ጸይሙዶ ወ አዎ ማን አዲስ ፍጥረት ነኝ ሁነት ነው አላ አዲስ ፍጥረት ዲ ሐቂው ግን እኔን መሰሉ ስለአለ ናይ መሰሉ ስለዘበለ ጸልዩ ጾሙ ስለአለ ጸልዩ ጾሙ ስለዘበለ ጽድቅ ባያመጣም የጻድቅ ሰው አንዱ መታያል ጸድቅ ትዘም ጸውኳ ሐደ ናይ ጻድቅ መፍለይ እምጸልዩ ተምጾሙት ለመጽደቅ አይደለም ኢየሱስ ክርስቶስ የማይሻሻል ጽድቅ በመስቀል ላይ በልጁ እግዚአብሔር ሰጥቷቸው ንጾምን ንጽልን ክንጸድቅ አይኮናል ዘይ ማሐይ ጽድቂ በክርስቶስ ተቀበልና ያ ግን የጸደቀ ሰው አንዱ ላይፍ ስታይሉ ጸሎት ነው ነገር ግን ጸደቀ ሰው ሐደ ካብት ባህሪው ጾምን ጸሎትን ፍቅር ነው ፍቅሪ ለእግዚአብሔር ቤት መስጠት ነው ለእግዚአብሔር ቤት ማሃቢ ይሄኛ መታወቂያ ነው በዚህና ንፍለጥ ነህና ሶስተኛውን ባሪያም ያረጋው ነገርያችሁ ሳልሳይ ድማት ባሪያ ዘገብረኩም ነግረኩም ነው መልእክቴን አስራለሁ ቀልጢፈ መገደ በመልእክቴ ካጽየ በሰው ዓለም ውስጥ ወይም በሰው ሲስተም ውስጥ ባሪያ የሚያደርገው ምድራዊ አስተሳሰብ ሳልሳይ ድማ ትምድራዊ አተሐሳስባዩ ሐሳብ ሐሳቢው በጣም ልብላችሁ ሰው መጻፍ ቅዱስ ሲናገር ምድራቸው ማን ነው ሐሳባቸው ምድራዊ ነው ይላል መጻፍ ቅዱስ ከዛረብ ከሎ ሐሳቡም ሐሳብ ላይ ምድሪ ይብል ሰዎች የእግዚአብሔር ሰዎችን ባሪያ የሚያደርጉበት በተለይ ያላመኑ ሰዎች ሐሳባቸውን በእነሱ ላይ በመጫን ነው ስለዚህ ንስባሪ ያዝገብሮ ሐሳቡ አብልዒ በመቀማጥ ሰው የሰጠህን ክፉ ሐሳብ ለዛ አትገዛ ባሪያቱ ስለዚህ ሰብ ዘሃበካ ክፉ ሐሳብ ንዑ ባሪያ ይትኹን ጥላቻ ጥልኢ አመጽ አመጽ ይቅር አለማለት ማረዘይ ምግባር
ክፉ ሐሳብና ባሪያ የሚያደርግ ነው። እዚ ክፉ ሐሳብን ባሪያን ዝገብረካ ይሄ ካላችን ላይ በኢየሱስ ስም ይገፈ። እዚ ካልዕና በኢየሱስ ስም ይላል። ለኔ አይመጠነኝም። እዝና አያ ከሆነኝ ያዲሱ ሰው ላይፍ ስታይል ይሄ አይደለም። እዝና ሐዲስ ሰው ዝኾና ከያይዳ ይኮነን ላይፍ ስታይል ቀይረናል። ህይወትና አካሄደና ለውጥና አይደለም። በፍቅርን እንመላለሳለን። በፍቅርናን እንመላለስ። በጽድቅን እንመላለሳለን። በጽድቅናን እንመላለስ። ወንድሜን ታበረታኛለ ታስፈልገኛለ ብዬ እጅ ለእጅ ተያይዤ ቀጠላለሁ። አወይ ሐፍቲ ትልየኒ ከተባለ እኔ ታሕዝነና ንኸይድ ሐሳባቸው ላይ ምን ይሁን የነገሰው? አባምርኩም ማማሐሳኩም ታይነግስ ለኹን ኹን ኮምፒውተር ሃርድዌሩ ምንቀሳቀሰው በውስጡ ባለው ሶፍትዌር እንደሆነ። ስለዚህ ከምት ኮምፒውተር ተሃርድዌር ተላዓለ ኸፍሉ ዝንቀሳቀስ በታውሽ ዘለ ሶፍትዌር ዋና ዋና ሶፍትዌር ስለ እንደሆነ ቀንዲ ሶፍትዌር ከም ዘሆነ በሰው ውስጥም እንደ ሶፍትዌር ያለው አይዲያ ነው አስተሳሰብ ነው። ስለዚህ አፍሰቡን አውሽ ሰብዘለው ሶፍትዌር አተሐሳስባይ ብዙ ጊዜ ስጋችሁን የሚያንቀሳቀሰው ሐሳባችሁ ነው። አካይደኩም ስጋኩም ዘንቀሳቀሱ ሐሳብኩም ከቤታችሁ ተራምዳችሁ ወይም እየነዳችሁ የመጣችሁት ሐሳብ ቸርች ኮንፈረንስ ካፈላለው ሚል ስላለ ነው። ከቤትኩም ዘውርኩም ዘመጣኩም ሐሳብኩም ኮንፈረንስ ካፈለ ይዝብል ሐሳብ ስለዚህ ነበርኩም። ሰው ለመቀየር ሲፈልግ ምላሱ ላይ ዘይት ያስቀባ እንዳላማ ባክማን ኦፍ ጎድ ጸልይልኝ በማለት አይደለም። ስለዚህ ሰብክ ልወቅ ደልኸሉ አመላሐሱ ዘይት እንዳቀበ ጸልይልኝ በመባል መላሐሱ ይኮነን ዘሎ። አንዳንዱ ሰው እጄ ላይ ዘይት አፍስሱ ይሄ እጄ በጣም ሰው ይደባደባል ብሎ ኖ ኖ እጄ ላይ በርሜል ውስጥ ብንከተው መማታት አታቆም። ስለዚህ ሐደ ሐደ ሰባሎ ከይተሐራረ ምንት እዳወይ ዘይት ግብር ለኢዳወይ አንብር ለይዝብሉን አለው። ወደ ጌታ ስትመጡ ሶፍትዌሩ ነው የሚቀየረው። ጭውና አሜን በለኝ። አሜን ናብጎይታ ክትመጹ ኸለኹም ሶፍትዌር ነውሽ ታሳ ተደባደብ ተደባደብ ስደብ ስደብ የሚለው ሶፍትዌሩ ሲቀየር ይሄ ኦርጋን ይሄ አካል መታዘዝ ይጀምራል። ስለዚህ ተጻረፍ ተባአስ ብለካ አተሐሳስባ ምስተቀየረ አከያይደኻ ኸይልወጥ ማለት። ለዚህ ነው ጌታ ኢየሱስ ክርስቶስ የሰው ልብ ውስጥ ካለው መዝገብ መልካምም ክፉም ያወጣል ይላል። ሰክ ጉታይ ስለዚህ ድማይ ሰብ ከምት መዝገብ ልብ ሆሚ ይዘበለና ክፉ ከሆነ መዝገቡ የሚወጣው ክፉ ነው። አውጭ ሰመዝገቡ እንትራ ህማቅ አለ ኮይን ዝወጣ መዝገቡ መልካም ከሆነ መልካም ነው። አመዝገቡ ዘለ ጽቡቅ ተኮይን ካ ጽቡቅ ይወጣ። ስለዚህ የዓለም አስተሳሰብ መውጣት አለበት። ስለዚህ የዓለማው አተሐሳስባ ወጻ አለ እግርህ እንደ ሐሳብ ነው የሚሄደው ጋርከ ከምት ሐሳብካ ይዝኸይት። ስለዚህ በኢየሱስ አንተ ግርና ናና በደ አትደባደብ ከግር ጋር። ስለዚህ ምስግርካ ይትባስ ሐሳብን ስትቀይር ንግግርህም አርምጃህም ይቀየራል። ሐሳብካ ምስለወጥካ አዘራረባካን አካይርካ ስለዚህ ነው ባይብል ሲናገር በአምሮአችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። ስለዚህ ድማይ መጽሐፍ ቅዱስ በመህዳስ ሐሳብኩም ተለወጥን በነዛ ዓለም ዚያ አይትምሰሉዋል። ለውጥ ያለው ቤት ቆልፎ በመቀመጥ እንዳይመስልህ። ስለዚህ ለውጥ ይዘሎ ገዛካ አጼካ በኮፍም ባላይኮነን ኃጢአት እንዳልሰራ በቃ ቤቱን ቆልፌ እቀመጣለሁ። ስለዚህ አብገዛት አጼ ኃጢአት አይሰርህኝ በመባላከ ነው። ሰው ጋር እንዳልጣላ እንዳልሳደብ እዚሁ ቆልፌ እቀመጣለሁ። ስለዚህ አብገዛት አጼ መስብከ ይባስ ይልኮፍ መባል ጉዞ ተታለ። ሐሳብህ እስካልተቀየረ ድረስ ቆልፈ ብትቀመጥም ሐሳብህ ስቲል በዛ አይዲያ ኮንትሮል ስር ነው ያለው። ስለዚህ ሐሳብከ ትቀይርካ ይወላ አብገዛት አጼ ካከለካ አቡ በሐሳብከ ትባስ ይካ ምስጉን ነው ይላል መጽሐፍ ሲናገር። ምስጉን ይዝብል በልቡ የላኛው መንገድ የሚያስብ ለላዓለ መንገድ ዘሐስብ ልቡ ብፁዕ ይብል። የተባረከ ብፁዕ ሰው በርምጃው ሳይሆን መጀመሪያ በሐሳቡ ነው የሚቀድመው። ብሩክም ብፁዕን ሰብ ቅድም በእግሩ ዘይኮነ በሐሳቡ ይዝልወጥ። ይሁንልን ይሁንልና ይሁንልን ይሁንልና መልካም ሐሳብ ሰናይ ሐሳብ ለወንድሞች መልካም ለሐዋት ሰናይ ለቸርች መልካም ለቤተክርስቲያን ሰናይ ለሀገር መልካም ለሀገር ሰናይ ለአገልጋዮች መልካም ለአገልግሎት ሰናይ በኢየሱስ ስም ይውረሳችሁ። በኢየሱስ ስም ይውረሳችሁ። በኢየሱስ ስም ይውረስኩም። ከልባችሁ መልካም መዝገብ በኢየሱስ ስም ከውስጥኩም ጽቦ መዝገብ ይውጻ። ወንድማችሁ ስታዩ እንድትወዱት የሚያረጋ ለሐዋውኩም ከተፈቀደው ወገብረኩም። አሜን አሜን አሜን። በቃሉ ባላለው ሁላችሁም እንደምታቆኝ ስለዚህ በቃሉ እሺ ማይትፈልጡ ነው ሆነ ይሁን። አንድ ሰው ስለኔ መጥቶ ኔጌቲቭ ነገር ቢነግራችሁ ሐረሰብ ዛዕበ መስሒህ ማተዝ ነው ሐሳባችሁን ቢያበላሽ ሐሳብኩም ተዘበላሽው። በቃሉን ተጠንቀቀው እሺ። በቃሉ ተጠንቀቀሉ ተዝብለኩም። በጣም በጣም ከባድ ሰው ነው ቢላችሁ በጣም አደገኛ ሰው ይተዝብለኩም። ገና ሳታዩኝ ገና ኸራኹም ለኸለኹም እኔን ገና አላያችሁኝም እኮ አይትፈልጡኝ ይሁን ማይቆ። አንድ ሰው መጥቶ ሐሳባችሁን ቢያበላሽ ሐሳብኩም ሐረሰብ ተዘበላሽው። ልክ መጥቼ በቃሉ ባላለው ስላችሁ ሽዑ መጽየ ሰላም ክብለኩም ከለኹ ከሰብ ኮንሸሳችሁ ውስጥ ይወጣል ያ አይዲያ። አውሽ ዝነበረ ሐሳብ ሽዑ ይወጽ። ኦኬ አንተ ነ ንስኻሪኻ አደገኛው ሰው አደገኛ ሰው ንስኻሪኻ እንዴ እኔ እኮ ዛሬ ነው ያወቅኩ አነቆሎኒ ፍልጠካ በቃሉ ባላለው ብለ ትለኛለ ስኻዲኻ ትለን። ስለሰዎች ቀድማችሁ በሰዎች አምሮ ውስጥ ኔጌቲቭ ነገር አታስቀምጡ። ስለዚህ በዛዓባ ሰብ አው ንኻለው ሰባት ህማቅ ዘርኢ ትዝሩለው። ክፉ ዘራ ትዝሩ በእርግጥላችኋለሁ። ናይ ማሐቅ ህማቅ ዘርኢ ትዝሩ። ምክንያቱም ሰውን በሰው ውስጥ ማፍረስ ነው ኔጌቲቭ ዘር መስራት ማለት። ስለዚህ ንሰብ አፍሰብ ምፍራሲው ትራ ህማቅ ዘር ዘርኢ ነው። ሰው ሐሜተኛ ሆነ ሲባል
ወንድሙን በወንድሙ ውስጥ ያፈረሰ ነው ስለዚህ ሐማይ ዝሆን ሰብ ነሐው አውሽ ሐው ከፍርሰ ሆለ ሐሳቤ ተቀይሯል ሐሳቤ ተቀይሪ ምድራዊ አይደለም ምድራዊ ከንኩ በዋጋ ተገዝቻለሁ በዋጋ ተዓድቄ አንድ ያመነ ጁኒያው ለብለብስቲ ዛሬ እኔ አኔ በዋጋ ተገዝቻለሁ ተዓድቀለሁ የሰው ባሪያ አይሰባሪያ አይደለም አይከንኩ ሆድ አይገዛኝም ትብዲ ገዛነኒ ገንዘብ አይገዛኝ ገንዘብ አይገዛ ክፉ ወሬ አይገዛኝ ክፉ ወሬ ገዛነኒ አሜን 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 እንዲ ኮናቹ ወደ ላይና ወደ ፊት ብቻ ነው የምትሄዱት እንን ትራኩንኩም ንላዕልን ንቅንብስን ትራኩም ትገስግሱ ኦኬ ሶስተኛው ልናገር ስለዚህ ሳልታይ ከዛረብ ካንደኛ ቆሮንቶስ ማለት ነው ከቀዳማይ ቆሮንቶስ በዋጋ ተገስታችሁ አላችሁ በዋጋ ተዓድኩም ይሁን የሰው ባሪያዎች አትሁኑ አላችሁ ማይ ሰባሮ ታይትኩኑ ይሉ በሷ ውስጥ ሶስት ባሪያም ያረጉትን አየን አባ ሰለስተ ባሮ ዝገብሩ ነገር አትይና የመጨረሻው ነገር እቺ ልናገርና ወደ ጸሎት እንግባ ስለዚህ ተና የመጨረሻ ነገር ከዛረሙ አና ጸሎት ገጽና ርእሴ ያለው አሁንም እናገረው ሐሳብ ላይ ነው ስለዚህ ቀንዳ ርእሴ አብዚ አደላ ሐሳቢያ ወንድሞች ሆይ እስቲ በሉት አዋቴ ወንድሞች ሆይ አዋቴ እያንዳንዱ ነፍስ ወከፍ ሰብ በነፍስ ወከፍ ሰብ እንደገና ነፍስ ወከፍ ሰብ yes እሺ እያንዳንዱ በተጠራበት በተጸውዖ እንደዚህ ሆኖ ከሙ ኸይኑ በእግዚአብሔር ዘንድ ይኑር አብቅን ማአምላኺ እንበር እስቲ አሜን በል አሜን እንደዚህ ይኑር አይደል ረሴ ከምዝን እንበር ይኑር እያንዳንዱ እንደተጠራበት ከምትጸውዖ ነፍሶ ከምትጸውዖ ይኑር እግዚአብሔር ሲጠራ እንደነበረው አይዲያና አጀንዳ ከምትና እግዚአብሔር ለመጀመሪያ ሐሳብ እንደዛው ሆኖ በእግዚአብሔር ዘንድ ይኑር ኮም ኢሉ አብቅን እግዚአብሔር ይንበር ሰው እንደዚህ ይኑር ነው ሚለ ሰብ ከምዝን በር ይትብለካ እንዲ አድርግ ነው ሚለ ከምዝ ገበር ይትብለካ መጽሐፍ ግን የሚለ መጽሐፍ ቅዱስ እንደዚህ ይለካ እንደተጠራ ኑር ነው ሚለ ከምትጸውዓካ ይሁን ነበር ይትብለካ ሃሌሉያ አሜን ኦኬ ጣሪ ያለ ማለት ነው ጸውዓ ያለ ማለት ነው ማን ነው ስመ ነንሽምካ ተስፉ ና ና ተስፉ ተስፉ ና ዴ ፓውንዱ መልሻለሁ አረ ታዲያ ምን ነው ዘገየ ሌላ ሊጠይቀኝ ነው ብሎ ነው እንዴ ተሱና አዚቁም ኦኬ ለምን መጣ ስለጠራህኝ ማን ጠራ በቃሉ ኦኬ በጣም ጎበዝ እሺ የመጣውት ስለተጠራው ነው አለ ተሱ ዝመጻኹ ስለጸውዓኹ ይሉ ማን ጠራ ሰለው በቃሉ ነው የጠራኝ አለ ምን ጸውዒ ከተው በቃሉ ይጸውዒኒ ለ ትክክል ነው ትክክል ኦኬ አሁን አንድ ጥሪ ደሞ ላድርግስቲ ካለህ አንድ ገና ጽውዐ እን ጥሪ የሚጠራው እዚ ጽውዖ ጻውዐት እንጂ ምናልባት የዩኬ ፕራይም ሚኒስተር ማን ነበረች ተሬሳ ሜ ስለዚህ ና ዩኬ ፕራይም ሚኒስተር ጽውዐይ ኤርሚያስ ሮቤል ና ሮቢ እርግጠኛ ነኝ ቴሬሳ ሜ ሲጠራ እንደዚህ ይያለ አይመጣም እርግጠኛ ነኝ አሁን በቃሉ እንደጠራው ስለገባው ነው ስለዚህ መከጸው ተረዲ ወይ ከምዚ መጣጣ አድም ቴሬሳ ሜ ዚቆማ በጠራው ያሸበሸበ ነው የሚመጣው በድንጋጤ የተደነቃቀፈ ፕራይም ሚኒስተር እና ተናፈ ለምን መጣ ስለተጠራው ኦኬ አንድ ህፃን ልጅ ደግሞ አጥቆል አድማ በጣም ትንሽ ልጅ 7 አመት ልጅ ወል 7 አመት እዚህ ጋር ቆሞ አብዝ ደውይሉ brother what's your name shanat nabil ergetegna ney qutch no milo menatu qolat tsuwa kha zello yekhof dibil ah tesastu liqawot fellgo yihonal eni qalles ma bilo qariw tinish silhona qola asl tsuwa zello eni nasu mekaken minim dil minaregbet neger yellem bilo selmiyasel lezim su stay tezrakhballen nilu aitesni kristina betam kebad yarego kristina betam ikebir zegebro ጣሪያችን ትልቅ ስለሆነ ነው ጸዋዓና አዚዓቢ ስለዘሆነ አሜን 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 እኛ ሀገር ቀበሌ የሚባል ነገር አለ ታቃላችሁና አስመራም ይኖራል ቀበሌ ይባላል የቀበሌ ጽዳ ሰራተኛ ሲጠራና ዋናው ፕሬዝዳንት ሲጠራ አንድ አይደለም ስለዚህ ነው ቀበሌ ዘጽርሰብን ጽየዋና ሐላፊ ጽዋዓና ሁሉ ይፈላል የሀገር ፕሬዝዳንት ቴሬሳ ሜ አሁን ሮቤን እንደጠራችሁ ነገ 9 ሰዓት ላይ ቢሮ እንገናኝ ብትለው እንዴ በንሾሽላ ታጥቆ ነው ማለት ነው እንዴ
برايم مينستر تتصور عنيرا كمين ملك هذا كسر حدث لمسية اللي لبس بلو بيت منقست الجبانة إيشوش الله تعطوه أنت هيك خدني اللي غش إنه ما حدث من اللي قبله إني شلال تسنى قاكتو بك بتعم تنكاك إنه ميل بتعم تنكيو هذا كسر حديرو بخده لمن يتقرأوا أكل كتقرأوا جربا بوزيشن سلالو سلسو أكل بدحريو عبي بوتها سلسلو إكزيابير بلجوت أرتونا لا على خاك زيابير بودوس أوي عنا برازر يانت تري سبيشال يهونو كتقرأوا جربا سماينا مدرن يفتر تلك الزيابير الله آمين ساوعيتك عبز قبرات بحث ساوعيت ثمين مدرن زفتر الزيابير أنت من سوسي تترجل لو يمل لا من ستاوعي الله خس قبل عند أنه قنا على مطارات يتزقى جنو مسلي على عرسب قنا خطو وعي لو مطارات ميقبع سمه بتنبي سترانو ترى بتنبي ديخة تأمن نو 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 تترتها لسماي تساوعيها لكبر تترتها لفوس تترتها لبركة رومي مصحف لا سيناجر اسقدمو يا وقاچون يلجون ملك اندي مسلو اسقدمو من بلوان وسنوال يتراچون من علاچو اصدقاچو يا صدقاچون اكبراچو نتصدقوم نعم كاخبرهم يزبل يتترحو لكبر تصوع خايو نخبري كوناچ يالون لكبر تترتال نخبري تصوع خا قبل وسك امين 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 يكبر سواله كبر سبالله نويس بخبر سبالله يا لا غباچو ستاغبو نو يا انا يا كبرني متلو سنرعكم تاريخكم اخبير منكم زمرو اوريدي جلوريفايد هنانا بكريستوس كبير ماينا سي كبر يالو بلو بكريستوس كبير الله اسكبلو لوتوري سيوطال لارلم يكبركو لوتوري غبطحنا خلوت رايكو ننكبر يا صلوم مرس سيملس عالم يكبركو يا صلوت مرس سيطرا لكبر نيطرا اريا ما شيكا باربا امين ሽታ ስትፈወስ አይደለም ጌታ ያከበረ የኢየሱስ ደም አንተ ላይ በሆነ ጊዜ ከብራ ኢየሱስ ክትደከ ለخشوعካ ከብርካ እሺ አንድ ያመነ ለክብር ተጠርቻለሁ ይባል ለክብር ጸውዬ አለሁ እስከነበረ አሜን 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 ይሄ ሲገባቹ ዘና ብላቹ ትኖራላችሁ እዝን ተዳ ተረዲኩም በቃ ተደላልኩ ውጊያም ይመጣ ውጊያ ተመጽ ቻሌንጆች ቢነሱ ብዙህ ከበድ ነገር ተናሐልፍ በእናንተ ላይ ያድፉ ሰባት ዝላ አለሁም ترجي بلاچو تنورالا اتلكم تريخوم تنور يطرعني ناقوالو صوع عن من مخارو فلتيتو لي اسورسني ادلم يطرعني كبرسني كون لشنف ادلم يطرعني سعاركم اشناف يارغو طرتوغال ككبر ود كبر نو ينهيو هاليلويا امين يسوس جيتا نو امين يسوس جيتا نو امين باولوس لذي نو هيا انداندو والا نفس وكافيلو بتترابت اطرار ينور بتصوعو بو ينبريلو اوكي تترانبت لمندنو لا كبر تصوعنا يا لمنتاي نخبري لهيوات نهيواتي استي اغزابير لبشتا يطراو جوناساي لبشتا حمام صويعين زبلالو دي اغزابير نين لچنگفا طرتوني على ميل استي الله نحمامون 17ኛ ጸጋዬ ድህነት ነው ሚል አለ ጸጋዬ ድህነት ይዝብል ተባለው ዲ የለም ለውርደ طرتوني على ሚል አለ ለውርደ ጸውዒን ዝብል ተባለው ዲ የለም መጽሐፍ ቅዱስከም ይብል ግን እጃችሁን አላወጣችሁም እንጂ አንዳንዶቻችሁ እንደዛ ነው የምትኖሩት ስለዚህ ወላከዳኩት ይጻፉን ብልብኩም ግን አቆም ይቆፍ ተብሎ ለክብር እንደተጠራችሁ አይደለም አንዳንዶቻችሁ ኑሯችሁ ለክብር እንደተጸዋዓኩም ኮሙ አይተነብሩን ይሆናል በቀላሉ ተስፋ ትቆርጣላችሁ በቀላሉ ተስፋ ትቆርጹ ህይወት በቀላሉ ያበሳጫችኋል ጥፍኩም ትበሳጨው ተሐርቁ ተሐዝ በሞት ይሻላል ተላላችሁ ስለዚህ ሞት ማሐሸነት ብሉ ጥሪ ቢገባማ እንዴ አትልም ጻውዒት ከተተፈልጥ ከም አልቆልኛል አትልም አኺልኒም በልካ እንደ ዳዊት እንደዚህ ብለ ተመለሳለህ ከም ዳዊት ከም ዚር ከመለሰ አላቴ ወይ በኔ ደስ አይበልህ በጨለማ ብቀመጥ እንኳን እግዚአብሔር ብርሃን ይሆንልኛል አያያያያ በኔ ደስ አይበል ባይ ደስ አይበልኪ አሜን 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 ጥሪው የገባው ሰው ሰላማዊ ሰው ጻውዒት ዘፈልሰ በጣም ሰላማዊ ሰው ከሰው አይጋጭ ምሰባይ ባስ ኮንድሙ አቂሙ ሳይገባ አዋቂ ማህዝ ምክንያቱም ለፍቅር ነው የተጠራነው ምክንያቱም ለፍቅር ከም ተጸውዐ ይፈልጥ ይስ ወደ ፍቅሩ ልጅ መንግስት አስገባን ነው ጠርቶ ምን ወደ ጸውዐ ቀጥቶኩም ይዝብ መጻሕፍት ተጠርቼ የገባውበት ካምፕ የፍቅር ካምፕ ይባላል ዛተው ካምፕ እሱ ናይ ፍቅር ካምፕ እዚ ካምፕ ውስጥ ሆኜ እንደ ሰው ጣላለሁ አብ ናይ ፍቅር ካምፕ ወደ ከመ ይያስ እንደ ሰው ተንኮል አስባለሁ ከመ ይገረ ተንኮል ያስባለሁ እሪ አይፈቅድልኝ ጸውዐ ይፈቅድልኝ ተጠራውበት ኔቸር ይሄ አይደለም የፍቅር ኔቸር ውስጥ ነው ያለው ፍጥረት አይደለም ምን አላችሁ አሜን ሃሌሉያ አሜን መፍዙዝ መንፈስ የተመታዩ አሜን ጎናቻ ነው ሰላም ነው ወይ በሉት ሰላም ዲካ በሉ እስከና ፈጠንኩ በፓስተር ምን ላርገ ሰዓት ወደቀብኝ እኮ አሜን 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 አንዳንዱ ገና እንደዚህ ቁልጭ ነው የሚለው የለገሊ ገና ፈይዝለው መንፈስ ይግባባችሁ በኢየሱስ መንፈስ ይቶ ያቀጣጥላችሁ ውስጣችሁ ያቀጣጥልኩ እኔ ያነደደ መንፈስ ውስጣችሁ ያቀጣጥላ አሁን ጋር እንድትዝግ አንድ ያመነ ሰው ለክብር ተጠርቻለሁ ይባል ክብር ጸው ለህይወት ተጠርቻለሁ ለአዲስ ህይወት ተጠርቻለሁ ህይወት ተጠርቻለሁ መግለጽ ጸው ያለሁ
ምናልባት የሚያማችሁ ሰዎች ካላችሁ ዘሐመኩን ትራለሁ لما عنت الحمام اغزابير يصبعكم جوياتشن انتقبل الى نص حمامنا صيروي برسو قسل انيا تفوسني بقسلو يهم زحاوكم يذبل قالو قرب غزي اب قرب وان اغزابير عند نغر بوستي بتا ما كبد حدا نغر اصبل بي بتا ما اخبي دو اغزابير امتاغلغلاچو سوش بتا متوداچو كونا تغلم سبت ازي خطفقرم ترافينكا بتا ام قالي انغلطلاچو عليه لبتا ام قالكا غلصلو ميلن قالك قالي غلصلو ميلن سو دمو ميودو ህዝብ ካዝ ፎቶ ጌታ የሚወደውም የሚመስለው እግዚአብሔርን ፎቶዝ መስሎ አስካለጅ ማነች አጎናፍር ማን ነው ማን ይኸርሶ 69 ቁጥር ማን ቤት ቁጥር ነው ሲል ወይኔው ብሎ ወንበር ይሰብራል ትንቢት ይዝለል ሰብካ ጥሩ ነው እንናገራለን ይሄ ተቃወምኩ አይደለም እኔም በትንቢት አገለግላለሁ ስለዚህ አነው ምን በግን ቃወመውን የለሁን ነገር ግን በጣም ህዝቡን ከወደድከው ግን አለኝ ነው በሐቅን ህዝብ ካተፍቀረን ትራፈንካ ግን አለኝ ግለጥለት ቃለይ ማህረም ይልም የሚያኖራቸው የእግዚአብሔር ቃል ሆነ ዘንብሮኩም እግዚአብሔር ቃል ይልም ብራዘር ቃሌን ሰምቶ አለ ጌታ ኢየሱስ ጌታ ኢየሱስ ቃሌ ሰሚዑ ይሉ ቃሌን ሰምቶ ያመነ ቤቱን በአለት ላይ የሰራ ልባም ሰውን ይመስላል አለ ቃሌ ሰሚዑ ዝገብሮ እቲ ልባም ሰው ቤቱ አብከፍ ሰርተ ይመስላል ንፋስ ቢመጣ መከራ ቢመጣ ይገፋዋል እንጂ አይወድቅም ንፋስ ወሒዝ ወሐዘ ደፍዋ አይፈርስን ይግን አሁን ዘንድሮ በጣም ሚሻገር ሰው ማን ነው ካልከኝ ቃሉን ያመነ የተጠበቀ በቃሉ ላይ ተመሰረተ ለምን ዝሳገር ማን እንትራኤልና ቃሉ ዝሰምዐ ዝተማሃረ ዘጽንዐሞ አው ጸንዐ ሰቢ ለክብር የተጠራጁን ያሳየ ንክብር ጸውዒ ደው ስከሪኒ ለጤንነት የተጠራ ዋው አና ጸውዐ ሰብ ለመንፈስ ቅዱስ ኃይል የተጠራ ለመንፈስ ቅዱስ ኃይል ለፍቅር የተጠራ ለፍቅር ተጸውዐ እኔ ማለት ነጻ ይወጣው ነኝ የሚል አረ ነጻ ይወጣ በኢየሱስ ስም ሆኖ ላጭ አሜን አሜን ሶ አሜን ይበል አሜን ሮቢ ቴንክ ዩ አሜን አሜን እግዚአብሔር ይመስገን ተሱ በጣም አንተ አመጣጣ ደስ ብሎኛል ከፍበል አሜን አንድ ቃል ላምብላችሁና መልእክቴ ልሰረው ስለዚህ አንተ ቃል ከምብልኩምሞ መልእክቴ ካስሮ ቀዳማ ጴጥሮስ ዋው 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 ምራፍ 2 ምራፍ 2 ቁጥር 9 ወሽም ትሻተ እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁ የርሱን በጎነት እንድትናገሩ የተመረጠ ትውልድ የነጉስ ካህናት ቅዱስ ህዝብ ለርስቱ የተለየ ወገን ናችሁ ንስኻትኩም ግና ደግነትቲ ካብጸልማት ናብዘገርም ብርሃኑ ጸዋዓኩም እንቲ ከነግሩ ሑሪ ወለዶ ናይ መንግስት ክህነት ቅዱስ ህዝብ ጥሪት አምላክ ዝሆነ ህዝብ ይኹም እስቲ አሜን በሉ አሜን የጠራችሁ ለምንድን ነው እናንተ የተጠራችሁት ቅዱስ ህዝብ ስኻትኩ ጸዋዓኩም ለርስቱ የተለየ ወገን ንርስ ተፈለኹ ወገን የነጉስ ካህናት የነጉስ ካህናት ዋው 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 አሜን እዚህ ቤት ካህን ያልሆነ የለም አማኸልና ካህን ዘይኮነ ሰብ የለም አሜን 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 ቅዱስ ያልሆነ የለም ቅዱስ ዘይኮነ ሰብ ይብልናል ጾም ጸሎት የገባ ቀን አይደለም ተቀደሰው ደሙ አንተ ላይ አርፏል ንጾም ካዘይኮነ ብደሙ ይኻ تقدس كان عندو 40 قن صليه استي لقدس غلغل سبالو 40 مع الصيم قدس دلي سبالو حواسا يجي ترارا لي صومي استي لقدس حواسا هيدا ابتخرن تدا صلي او حواسا هيدا صلي شجر يلم كن يتقدسكو ينازريتو يايسوسن دم يتقبل كقن حواسا هيدا صلي صغما يكونن تقدس كان بدمو يها امين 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 سلازي طلاتاتو نغروت اني قدوس ني سلازي نصلايكم انا قدوس يبلوا የተጠራው ለቅድስና ነው ተጸዋዓ ሆነ ቅድስና ይሄ የጠራችሁ ቅዱስ ነውና እናንተ ቅዱሳን ሆኑ ይላል ስለዚህ ለጸዋዓ ቅዱስ ነው እኔ መቀደሳለሁ አረ ጸዋዓን ቅዱስ ይሄ አንሃ ቅዱስ ይሄ ነበል አሜን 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 እንዴት እንኑር እንደተጠራል ከመንም በር ከጸዋዓና ነው ነው ለምንድነው ለክብር ለምትና ጸዋዓና ንክብሪ ለክህነት ንክህነት የተመረጠ ትውልድ ለጻድቅነት ጽድቂ አሜን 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 ለማገልገል ለማገልገል እስኔ ካህን ነኝ በሉ አነ ካህን እስከበሉ ካህን ማለት ማገልገል ነው ክህነት ማለት ምግልጋል ማለት ያዲስ ኪዳን አማኝ ሁሉ ካህን ነው ያዲስ ኪዳን አማኝ ሁሉ ካህን ነው ወካገልጋሊ ድምጽ መስማት ይችላል ድምጽ አምላክ ሰምዐ ይኸሊ ነብይ ግድ ያስፈልጋችሁ ለግድ ነብይ ያልየኩም ነው አንተ ራስህ በክስሎንክ ድምጽን ትሰማል ንስኻን በግዕ ስለዚህንካ ድምጽ ትሰማ ይኸል ግልገል ከሆንክ ነው ነብይ የሚያስፈልገ ስለዚህ ግልገል ትራን እየትከንከ ያኻ ነብይ ዘለየ ምክንያቱም ጌታ ኢየሱስ ክርስቶስ ግልገሎች ጠቦቶች በጎሽ ነው ያለው ጠብቀ ያለው ጴጥሮስን
قلت يا يسوس لازم تايل نعيه كانت الناس واقعي له لازم دمس امسمات ليفل يالو بغنت درجه لينو بقي اذا بس حق دمس يسمع قلقلنا طبوت كونك ياو ميسمو ياسفلغالو ايت الاخين كان الباز اسمعو قايد لي كايخون انا زاري راساچون كف ادرغو لما انت العلا بالرؤوسهم امين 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 عند سو يامنسي اندو قرب لبراچ وندمي هو يبل تحوي يسبل انت مالت سخا مالت يتباركنا يتباركا قدوسنا قدوس يخا لرستو يتلينا لرستو تفلخا يخا انت مالت ስጋ ማለት በቅዱስ አጠራሩ በቅዱስ አጠራሩ እግዚአብሔር የጠራነ ለርግማን አልተጠራህም ለጭንገፋ አልተጠራህም ለበረከት ተጠርተሃል ለድል ተጠርተሃል አንተ ማለት የተባረከ ሰው ነህ ተባረካ ሰው ከዚህ በኋላ አንተ ላይ እርግማን አይሰራም መርገም አይሰራም አንቺ ላይ እርግማን አይሰራም መርገም አይሰራም አንድ ሰው ያመነ አሜን ብሎ ይውሰድ አሜን አሜን ብሎ ይውሰድ አሜን አሜን ብሎ ይውሰድ አሜን ሃሌሉያ አሜን ሃሌሉያ አሜን ከዚህ በኋላ በንጸልይ ራሱ ሚራክል ይሆናል አሜን ማንነታችሁ ሳይገባችሁ ስጸልይ ቡል እናንተ ለም ይመጣ ይላል ማንነትኩን ከፈለጥኩን ጽውጽ ጸልዩን ዘዘብዕላ ምለውጥ ይገብረልኩም ነው ማንነቱ የገባው ቢጸልይለት ይሰራል ማንነቱ ዘፈለጠተ እንትራ ጸልይሉ ይሰራል ለምን እንደሚኖር ይገባዋል ለምታይ ከምዝ ነብር ይፈልጥ አሜን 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 ስለዚህ እንደ ጥሪያችሁ ኑሩ ስለዚህ ከም ተጸዋዕኩም ሆነ ነበሩ ጥሪያችን ከፍ ያለ ነው ጸዋዕትኩም ለዓሊ ብርኺሊ ስንፍና እንናገረም ንስንፍና እንዛረ بنحማ ቀይነ ወይ ያለቀልኝ አለለ ጠፋ አኹዋይ ነብልን ጌታ ከኔ ጋር ነው እግዚአብሔር መስአይ አሜን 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 አሁን አጭር ጸሎት ነው እናደርገው አይ ቲንክ ፕሮግራሞች ስላሉን ቀጥሎም ደግሞ የጸሎት ጊዜ ስላለ በመጣው ቃል ላይ ግን ሁላችንም እንቆም እናነጻለን አሜን ሃሌሉያ